አምላካችን መድኃኒታችን ኢየሱስ ክርስቶስም ጊዜን አዋቂ ነው። እመቤታችን ቅድስት ንጽሕት ድንግል ማርያምም ጊዜን አዋቂ ናት። ስለዚህ ክርስቲያኖች አንዱ ፈለጋቸው ክርስቶስን መምሰል ነው ሲባል ክርስቶስን ከምን መስለባቸው ነገሮች አንደኛው ነገር ምንድነው? ጊዜን መጠቀም ነው ወይንም ደግሞ አግባብ የሆነውን ጊዜን መከተል ነው። እመቤታችን ቅድስት ንጽሕት ድንግል ማርያም የመጨረሻ ስንብቷን ከማድረጓ በፊት ለአባቶቻችን ለሐዋርያት ተናገራቸዋለች ከሚባሉት በጣም ወርቃማ ንግግራቸው ንግግሮቿ መካከለ አንደኛው ምን መሰላችሁ? በእመቤታችን ራሷ ናት እንዳለችው on the domination of Saint Mary እመቤታችን ቅድስት ድንግል ማርያም በአለ እርገቷ ላይ ፍልሰቷ ላይ ተናገረችው ተብሎ ቅዱስ ያዕቆብ ዘስሩግ የነገረን ምንድነው? Trade your time for eternity ትብላለች እመቤታችን። ጊዜያችሁን ለዘላለማዊነት ለውጡት። አምላካችን ከሰጠን ተላልቅ ስጦታዎች መካከል ጊዜ ነው። በፍጹም ብዙ ሰው ጊዜ ላይ ማወቅ ያለበት የመጀመሪያውና መሰረታዊው ነገር ቢኖር ምንድነው ሲባል ጊዜ ልክ ሌሎች እንጨምራቸዋለን ብለን እንደምንጨምራቸውና እንቀንሳቸዋለን ብለን እንደምንቀንሳቸው ነገሮች አይደለም። ብዙ ሰው ልብስ ብዙ እንዲኖረው የሚፈልግ ከሆነ ልብሱን መጨመር ይችላል። ብዙ ሰው ጊዜ ሊኖረው የሚፈልግ ከሆነ ጊዜ መጨመር ይችላል አይችልም። እንደተሰጠው ነው መኖር የሚችለው። ጊዜን በስነ ስርዓት የማያውቁ ሰዎችና ጊዜን በስነ ስርዓት ያልተረዳን ደካማ ሰዎች ነን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ትምህርት ስለ ጊዜ እንዳስተማረው ራሱ በደንብ መመልከት ያቃተን። እግዚአብሔር አምላክ ለአንዳንዱ ሰፊ ጊዜ የሚሰጠዋል፣ ለአንዳንዱ ደግሞ መካከለኛ ጊዜ የሚሰጠዋል፣ ለአንዳንዱ ደግሞ አጭር ጊዜ የሚሰጠዋል። አጭርም ሰጠ፣ ረጅምም ሰጠ፣ መካከለኛም ጊዜም ሰጠ። ጊዜ መሰጠቱ ግን ለማንም የማይቀር ጉዳይ በዛ ጊዜ ላይ ዘላለማዊነትን ማግኘት መቻል ነው ትክክለኛ ኦርቶዶክሳዊ የጊዜ አጠቃቀም የሚባል። ቤተክርስቲያን ኦርቶዶክሳዊ ሆነ የጊዜ አጠቃቀምን ስታስተምር ሁሉን ነገር በ24 ሰዓት ውስጥ መስራት አትችል። ስለዚህ የምታረገው አማራጭ ምንድነው? መስራት የምትችለውን ትሰራለ። ልትሰራው የማያስፈልግህና ልትሰራው እቅዱስ መግባት የሌለበትን ነገር ደግሞ ታወጣለ። ትክክለኛው የጊዜ አጠቃቀም ይሄ ነው። ብዙዎቻችን በጊዜ አጠቃቀማችን ዙሪያ ላይ ያለብን ትልቁ ችግር አለ መስራታችን ሳይሆን መስራት ያለብንንና መስራት የማያስፈልገውን ነገር ለይተን አለማስቀመጣችን። ኦርቶዶክሳዊ የጊዜ አጠቃቀማችን ነው ማሁን ያልኳችሁ ታይም ስቱዋርድሺፕ የሚባለው በጣም መሰረታዊ ጽንሰ ሐሳቡ ጊዜን መጠቀም መቻል ያለብህና ጊዜን መጠቀም የምትችለውም ጭምር አምላክ ሰፍሮ ቆጥሮ ይሆንልኛል እገሌ እዚህ ደረጃ እንዲደርስልኝ ይፈልጋለሁ ብሎ ባስቀመጠልህ መርህ እምትኖረው የጊዜ አጠቃቀም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ ለሁሉ እግዚአብሔር ቤተሰቦች እናታችን እመቤታችን የቅድስት ንጽሕት ድንግል ማርያም ያስራቴ በረከት ልጆች በወደደን ባከበረን በአምላካችን ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። በቸርነት በመረቱ የጠበቀን በእድሜያችን ለችን ሰዓት የጨመረልን የጊዜ ባለቤት የሆነ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አምላካችን እንግዲህ ቢወድና ቢፈቅድ ከዚህ ሰዓት በኋላ ባለን ደቂቃ በተቀመጠልን የመርሃ ግብር እቅድ መሰረት የኦርቶዶክሳዊ የጊዜ አጠቃቀምን ማዕከል አድርገን ዛሬ የተወሰኑ ነጥቦችን እያነሳን እንነጋገራለን። ስለዚህ ስልጣናውን ከመጀመራችን በፊት አስቀድማችሁ ሁላችሁም ማስተዋሻ ወይ የሆነ ወረቀት ብትይዙ ጥሩ ነው። የሆነ ሰዓት ላይ መጻፋችሁ ግድ የሚያስፈልግበት ሰዓት ላይ ስለሚደርስና ወረቀት ያላችሁ ለሌላቸው በማጋራት ተባበሩን ከትልቅ ይቅርታ ጋር ማለት ነው። የትምህርታችን መነሻ ርዕስ የምናደርገው ምንም እንኳን የጊዜ አጠቃቀም ቢሆንም ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለውን ኃይለ ቃል አንስተን ነው ስለ ጊዜ አጠቃቀም የምንማረው ማለት ነው። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ በሚል መነሻ ርዕስ እንነጋገራለን ማለት ነው። አምላካችን ቅዱስ እግዚአብሔር
በጉባኤያችን መሃል ተገኝቶ እንዲያስተምረን እንዲመክረን እንዲገስጸን ቅዱስና መልካም ፈቃዱ ይሁንልን። እንግዲህ ቅዱሳት መጻሕፍትን ለሚመለከተና ለሚያነብሰው በሙሉ ስለጊዜ በጣም በተደጋጋሚ ሲነገሩ ስለጊዜም በጣም በተደጋጋሚ ሲሰማም ማስተዋል የሚችል ሁሉም አማኝ ነው። ዓለምም ራሱ አንዱ ስልጡናቸው ብሎ ከመታምንባቸው መንገዶች መካከል አንድ ሰው ውጤታማ የሚሆነው ጊዜውን በአግባቡ መጠቀም ሲችል ነው። ጊዜውን በአግባቡ መጠቀም ያልቻለ ማንኛውም ሰው ውጤታማ መሆን አይችልም። እድሜ ስላለው፣ ሀብት ስላለው፣ ንብረት ስላለው፣ ጉልበት ስላለው፣ አቅም ስላለው ብቻ ሳይሆን ግዴታ ጊዜውን በአግባቡ መጠቀም ሲችል ነው አንድ ሰው ሀብታም መሆን የሚችለው። መቼም ስለ ሀብት የምናወራው ያው ሁሉም ሰው መሆን ስለሚፈልግ ነው በብዙሃን ደረጃ እና ትልቁ ሀብት ግን ሀብትን ጭምር የምንለውን ንዋይን ለማግኘት ጊዜን የመሰለ ትልቅ ሀብት የለም እና መጀመሪያ የምንነሳው ጊዜ ራሱ ምን ማለት ነው ወይ ጊዜ ምንድን ነው ከሚለው ነው የምንነሳው ማለት ነው። የመጀመሪያው ጊዜ ሁለት አይነት ነው። የሚያልፍ ጊዜ አለ፣ የማያልፍ ጊዜ አለ። የሚያልፍ ጊዜ ተብሎ የሚጠቀሰው ፍጡራን ራሳቸውን በፀሐይ በጨረቃ እየለኩ እየሰፈሩ ሂደቶቻቸውን የሚከታተሉበት ኑሯቸውን የሚመሩበት የራሳቸው እግዚአብሔር የሰጣቸው ቀመር መለኪያ ነው። አምላካችን ቅዱስ እግዚአብሔር እንደነዚህ አይነት መለኪያዎችን ለሰው ልጆች ነው የሰጠው። ስለዚህ አንደኛው ጊዜ ተብሎ የሚጠቀሰው እና ጊዜም የሚባለው ፍጡራን የሆኑ ሰዎች በሙሉ ራሳቸውን ህይወታቸውን የሚመሩበት ፍጡራን የሆኑ ሰዎች በሙሉ ራሳቸውን የሚያስተዳድሩበት ሲሆን ይሄኛው አላፊ ጊዜ ነው። በግሪኩ ይሄኛው ክሮኖስ ተብሎ ይጠራል። ወይንም ደግሞ ቋሚ ያልሆነ ጊዜ ነው። ያልፋል፣ ሊለዋወጣል፣ ተቀያያሪ ነው ማለት ነው። ሁለተኛው ጊዜ ብለን ደካማ በሆነ በሰው ልጅ ቋንቋ እንጠራዋለን እንጂ ጊዜ ሳይሆን የሚባለው ዘላለማዊ ነው የሚባለው። እስቲ ዘላለማዊ በሉ። ዘላለማዊ ይሄኛው ለውጡ ደግሞ ምንድነው? አያልፍም፣ አይለወጥም። ትላንት፣ ነገ፣ ዛሬ በሚል ሚዛን ውስጥ ሊለካ የማይችል ነው። ይሄኛው ደግሞ በግሪኩ ካይሮስ ይባላል፣ በእኛ ደግሞ ዘላለማዊነት ይባላል። ያው የቃላት ደካማ ነንና ብዙ ቃላቶችን በጣም በተገቢ ሁኔታ የምንጠቀማቸው አሉ። ከቃላት ውስንነት ደረጃ ደግሞ ባልተገባ ሁኔታም ወይንም ደግሞ ቃሉን ሊመጥን በማይችለው በሰው ደረጃ ወክለን እንጠቀመዋለን። ለምሳሌ ቅዱሳንን ቅዱስ ብለን እንደምንጠራው እግዚአብሔርን ማን ብለን እንደምንጠራው አካ ቃላት ስላጠረን ነው። ቃላት ቢያጠረን ራሱ እመቤታችንን ብንጠራት ቅድስተ ምን አልናት? ግን ቅዱሳን ብንላትም ያው እዛው ምን ላይ ነን ያለ ነው? ቅዱስ ላይ ነን ያለ ነው። እና ጊዜም በጣም ከአቅማችን በላይ ለጊዜ ሌላ የተሻለ ነገር ልናወጣለት ስላልቻልን ለፍጡራን የምንጠቀምበትን ጊዜ የሚያልፈው የሚያረጀው የሚለዋወጠዋልን፣ ለእግዚአብሔር ያለው ጊዜ ግን ዘላለማዊ የሆነው ጊዜ ነው ይባላል ማለት ነው። አምላካችን ልዑል እግዚአብሔር ታዲያ የመነሻ ኃይለ ርዕሳችን አድርገን የጠቀስነውን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ኃይለ ቃል ከሁሉም ነገር አስቀድሞ አምላካችን ቅዱስ እግዚአብሔር የፈጠረው ጊዜን ነው። በጊዜ እና በስራ ነው አምላካችን ቅዱስ እግዚአብሔር ለሰው ልጆች የተገለጠው። መጀመሪያ የሚለውን ቃል አስቀድመን የምናገኘው በኦሪት ዘፍጥረት ምዕራፍ 1 የመጽሐፍ ራስ በተባለው የመጀመሪያው ቃል የምናገኘው መጀመሪያ ነው። ይሄ መጀመሪያ በኋላ ላይ የዮሐንስ ወንጌል ምዕራፍ 1 ላይ እንዳለው መጀመሪያ አይነት ሳይሆን ይሄኛው መጀመሪያ አባቶቻችን እንደሚነግሩን የጊዜ መጀመሪያ ነው። ስለዚህ አስቀድሞ እግዚአብሔር አምላክ ሰማይን ምድርን ከመፍጠሩ በፊት የፈጠረው ምንድን ነው ሲባል ጊዜን የፈጠረው ጊዜ ራሱ ስለዚህ ፍጡር ነው ማለት ነው። አንድ ሰው ስለ ጊዜ በጣም ተገቢ የሆነ አመለካከትና ስለ ጊዜ ትክክለኛ አረዳድ ከሌለው በጣም በጊዜ የማይመለሱ በጊዜም ጭምር የማይጠየቁ ጥያቄዎችን ይጠይቃል። አሁን ለምሳሌ ዓለም ከመፈጠሩ በፊት ምን ነበረ ሲባል ሰምታችሁ ታውቃላችሁ? እንደዚህ አይነት ጥያቄ ሲጠይቅ ሰምታችሁ ታውቃላችሁ ወይ? ለራሳችን እንደዚህ አይነት ጥያቄ ሊመጣብን እኮ ይችላል። ዓለም ከመፈጠሩ በፊት ምን ነበረ እንላለን። ዓለም ከመፈጠሩ በፊት አንደኛ ምን እንደነበረ ሊያውቅ የሚችለው እግዚአብሔር ነው። እዚሁ ጥያቄው ላይ ግን ያለው ችግሩ ምንድን ነው? ነበረ የሚለው ቃል ውስጥ የምትመለከቱት አንድ ነገር ጊዜ ነው። እየሰማችሁ ነው? ዓለም ከመፈጠሩ በፊት ምን ነበረ ካልን ነበረ፣ ዛሬ፣ ትናንትና፣ ነገ የሚሉት ነገሮች በሙሉ ምን ላይ የሚወክሉ ቃላቶች ናቸው? ጊዜ ውስጥ ያሉ ቃላቶች ናቸው። ከጊዜ ውጪ ሆኖ ጊዜን የሚመራውን እግዚአብሔር፣ ከጊዜ በፊት የነበረውን እግዚአብሔር ጊዜ ከመጣ በኋላ መለካት የሚፈልግ ሰውና ጊዜን በአግባቡ መረዳት ያቃተው ሰው፣ ስለ ጊዜም ትክክለኛውን አመለካከት የሌለው ሰው እንደዚህ አይነት በጣም ደካማ የሆኑ መላምቶችን እያነሳ እግዚአብሔር አምላክን እምነቱን ጭምር ጥያቄ ምልክት ውስጥ ሊያስገባ የሚችል ነገሮችን ያነሳል።
ቅዱሳት መጻሕፍት ስለጊዜ የሚመሰክሩትን ነገር ማወቅ በጣም ግድ የሚያስፈልገን ነገር ክርስቲያኖች እኛ ጊዜን እንጠቀማለን ብለን የምናወራውና ስለጊዜ የምንነጋገረው እንደ ዓለማውያን ሰዎች ብቻ ሳይሆን እንደ ኦርቶዶክሳውያን ጭምር ስለሆነ በርግጠኝነት በተለያዩ የዓለም መድረኮች ላይ ስለ ታይም ማኔጅመንት ወይም የጊዜ አጠቃቀም ስልጠናዎች ሲሰጡ ታያላችሁ አይደል? አታዩ? እናያለን። አሁን ለምሳሌ እዚህ ራሱ ተሰብስበን የጊዜ አጠቃቀም ነው ዛሬ ምን ሰለጥ ነው ሲባል ብዙ ሰው ዓለማዊ የሆነውን የጊዜ አጠቃቀም ክርስቲያኖች እንዴት አድርገው መጠቀም እንደሚችሉ ከፊት ኦርቶዶክሳዊ በሚል ቅጥያ ቀጥለን ያመጣ ነውና ዓለማዊውን ነገር በግድ መንፈሳዊ ለማድረግ የምናጠምቀው የሚመስለው ሰው አለ። እሱ ትክክል አይደለም። ጊዜን አጠቃቀምን ራሱ በስነ ስርዓት ያሳየን ትክክለኛው የጊዜ አጠቃቀምን ትክክለኛ ምሳሌ ማርገን የምንጠቅሰው ከፍጡራን አስቀድመን ጊዜን እንዲህ ተጠቀሙ ብለው ከነገሩን መምህራን አስቀድመን የሁሉም መምህራን መምህር የሆነው ጌታችን ልዑል እግዚአብሔር በጊዜ ራሱን የሚመራ በጊዜ ራሱን የሚያስተዳድር በጊዜ ራሱን ገዝቶ በጣም በሚገርም ሁኔታ እኛ ፍጡራኑ ልንኖርበት በሚችለው መልኩ ራሱን ያሳየ አምላክ ቢኖር ከአምላካችን ከልዑል እግዚአብሔር ውጪ ማንም የለም። በጣም በተለምዶ በጊዜ ስልጣናዎች ላይ አንዱ ከምንሰለጥነው ነገር መካከል በኋላ ምናነሳዋለን ፕራዮሪታይዜሽን ቀደም ተከተል ማስያዝ ማለት ነው። ከእግዚአብሔር በላይ ማን ቀደም ተከተል ያስያዣል? ሰማይን እና ምድርን አስቀድሞ ፈጥሮ በስነ ፍጥረት ደረጃ አንዱ ከሌላው ቀድሞ አንዱ ከሌላው ተከትሎ በመስቅልቅል ደረጃ እንዳይፈጠሩ እንኳን እግዚአብሔር አምላክ እኮ በጣም ጊዜን መፍጠር ብቻ ሳይሆን ጊዜንም ጭምር አክባሪ ነው። ለዛ ነው አምላካችን ልዑል እግዚአብሔር በተለምዶ ለኦሪት እንጠቅሰዋለን እንጂ ይሄንን ጥቅስ የማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ሲናገር እኔ ህግንና ነቢያትን ልሽራቸው ሳይሆን ልፈጽማቸው ነው የመጣሁት ማለት ህግና ነቢያት የሚሉት እኮ በጊዜ የተወሰነ የተለካ የተቆጠረ ነገሮች ናቸው። ጊዜን ልሽረው ሳይሆን የመጣሁት እኔ በጊዜ ውስጥ ለእናንተ ዘላለማዊነትን ልሰጣችሁ ነው ያለው። በጣም የሚገርማችሁ አሁን ያለንበት ወቅት እንደምታውቁት ከነሐሴ 1 እስከ 16 የእመቤታችን የቅድስት ንጽሕት ድንግል ማርያም የበዓለ ፍልሰታዋን ምክንያት አድርገን የምንጾመው የቤተክርስቲያናችን የአዋጅ ጾም ነው። እመቤታችን ቅድስት ንጽሕት ድንግል ማርያም የመጨረሻ ስንብቷን ከማድረጓ በፊት ለአባቶቻችን ለሐዋርያት ተናግራቸዋለች ከሚባሉት በጣም ወርቃማ ንግግሮቿ መካከል አንደኛው ምን መሰላችሁ? በእመቤታችን ራሷ ናት እንዳለችው on the domination of Saint Mary እመቤታችን ቅድስት ድንግል ማርያም በዓለ እርገቷ ላይ ፍልሰቷ ላይ ተናገረችው ተብሎ ቅዱስ ያዕቆብ ዘስሩግ የነገረን ምንድነው? Trade your time for eternity ትብላለች እመቤታችን። ጊዜያችሁን ለዘላለማዊነት ለውጡት። አላፊ የሆነ ጊዜ ውስጥ አይደለንኛለን የሚያልፍ የሚለወጥ ትላንት ነበረ ብለን እናገራለን እንጂ የቀኑ ተመሳሳይነት የቀኑ አንድ አይነት መሆን መጣሪያዎቹ ተመሳሳይ መሆናቸው ሁኔታውንና ጊዜውን አንድ ያረጋግም። ለምሳሌ ዛሬ ያለንበት ዕለት ምንድነው? ኢንተራክቲቭ ካልሆናችሁም አይከብዳችኋል። ዛሬ ያለንበት እሁድ ዛሬ ያለንበት ዕለት ምንድነው? እሁድ ነው። የባለፈው ሳምንት ምን ነበር? እሁድ ምን ይለየዋል? ባለፈው ሳምንትም እሁድ ነው ያሁንም እሁድ ነው። ባለፈው ሳምንት የነበረው ሰዓት ስንት ነው? አንድ ሰዓት ነው እሁድ ውስጥ ያለ 24 ሰዓት አይደል? አሁን ያለው እሁድ ስንት ሰዓት ነው ያለው? 24 ሰዓት። የባለፈው ሳምንት እሁድ ላይ እንደዚሁ ደመና ነበር። ያሁኑ ሳምንት እሁድ ላይ እንዴት ነው? እንዲሁ ደመና ነው። እኛ እንደነዚህ አይነት ነገሮችን አይተን ነገሩን ተመሳሳይ እናረጋዋለን እንጂ ያቺ እሁድ አልፋለች መቼም አትመለስም። እቺ እሁድ አልፋለች ነገ መቼም አትመጣም። እመቤታችን ትልቅ የተናገረችው ንግግር ምንድነው? አላፊ በሆነው ጊዜ ዘላለማዊ የሆነ ነገርን ያዙበት፣ ገንዘብ አርጉበት። አላፊ የሆነውን ጊዜያችሁ ዘላለማዊ በሆነው ጊዜ ለውጡበት ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስም ጊዜን አዋቂ ነው። እመቤታችን ቅድስት ንጽሕት ድንግል ማርያምም ጊዜን አዋቂ ናት። ስለዚህ ክርስቲያኖች አንዱ ፈለጋቸው ክርስቶስን መምሰል ነው ሲባል ክርስቶስን ከምንመስልባቸው ነገሮች አንደኛው ነገር ምንድነው? ጊዜን መጠቀም ነው ወይም ደግሞ አግባብ የሆነውን ጊዜን መከተል ነው። እና አንድ ሰው ስለ ጊዜ ሊኖረው የሚገባው ግንዛቤ የመጀመሪያው ነገር አላፊ መሆኑን ነው እኛ ያለንበት። ሁለተኛው ስለ ጊዜ ሊኖረን የሚያስፈልገው ግንዛቤ ጊዜ የተፈጠረ ነገር ነው። በተፈጠረ ጊዜ ላይ ፈጣሪ የሆነውን አምላክ ውስጥ ከተን እሱ የት ነበረ እሱ የት ነበረ ብለን የምናወራው የቃላት ድክመት ስላለብን ነው እንጂ ለሱ እንደዚህ አይነት ነገር ተገብቶት አይደለም። ቅዱስ ዮሐንስ አፈወርቅ ለዛ ነው በክርስቶስና በቤተክርስቲያን በእግዚአብሔር መካከል የሚጠቀማቸውን ቃላቶች በጣም ደካማና በጣም ሰነፍ ናቸው ስንፍናቸው
ቃላቱ የሚወክሉትን እግዚአብሔርን በመላእክት ሊገልጡት ስለማይችሉ ነው ብሎ ያስተምራልና ጊዜ ብለን የምናነሳውም ለእግዚአብሔር ዘላለማዊነት ብለን እንለውጣለን እንናገራለን እንጂ ጊዜ የሚለው ቃል ትክክለኛው የሚሰራው ለኛ ነው ማለት ነው። ስለዚህ አንድ ሰው ስለ ጊዜ ማወቅ ያለበት የመጀመሪያው ነገር ይሄ ነው። ሁለተኛው ወደኛ ስንመጣ ጊዜ ለኛ ስጦታችን የማቴዎስ ወንጌል ምዕራፍ 25 ቁጥር 15 ላይ ሁላችን የምናቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም በሚመጣበት ጊዜ ላይ አመጣጡን ምክንያት አድርጎ ያስተማራቸው 3 ትምህርቶች አሉ። አንደኛውና የመጀመሪያው ትምህርት የነበረው ስለ 10ሩ ደናግል ነው። 5ቱ ጎበዛዝት ናቸው። 5ቱ ምንድናቸው? ሰነፎች ናቸው አይደለ? መብራት ከዘይቱ ተስማምቶላቸው የነበሩ ነበሩ፣ ያልነበሩ ነበሩ። ይሄ ዳግም ምጻት ምሳሌ ነው። ሁለተኛው ያስተማረው ትምህርት ደግሞ ምንድነው? በጎቹን ከፍየሎቹ እንደሚለያቸው ነው። ወልደ ጓለማው ኢየሱስ ክርስቶስ ዳግም በሚመጣበት ጊዜ ላይ እረኛ ነውና እሱ በጎቹን ከምኖቹ ይለያቸዋል? ከፍየሎቹ ይለያቸዋል። በጎቹን በምን ያቆማቸዋል? በቀኝ፣ ፍየሎቹን በምን? በግራ። ሶስተኛው ምሳሌ ላይ የምታስተውሱት ከሆነ ራሱ ክርስቶስ ራሱን እንደ ባለ ጸጋ አድርጎ በሶስት ሰዎች አንጻር መክሊት የሰጠበትን ምሳሌ ታስተውሱታላችሁ። እሱ ምሳሌን መሰረታዊውንና ለጊዜ እንዴት እንደምንጠቀምበት አንዷን አንቀጽ ብቻ አንስቼ ላንብብላችሁ። ምን ይላል? ለእያንዳንዱ እንዳቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ ሀገር ወዲያው ሄደ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። አምላካችን ከሰጠን ተላልቅ ስጦታዎች መካከል ጊዜ ነው። በፍጹም ብዙ ሰው ጊዜ ላይ ማወቅ ያለበት የመጀመሪያውና መሰረታዊው ነገር ቢኖር ምንድነው ሲባል ጊዜ ልክ ሌሎች እንጨምራቸዋለን ብለን እንደምንጨምራቸውና እንቀንሳቸዋለን ብለን እንደምንቀንሳቸው ነገሮች አይደል። ብዙ ሰው ለምሳሌ ሀብታም መሆን የሚችል ከሆነ ገንዘቡን መጨመር ይችላል። ብዙ ሰው ልብስ ብዙ እንዲኖረው የሚፈልግ ከሆነ ልብሱን መጨመር ይችላል። ብዙ ሰው ጊዜ ሊኖረው የሚፈልግ ከሆነ ጊዜ መጨመር ይችላል አይችልም? እንደተሰጠው ነው መኖር የሚችለው። ጊዜን በስነ ስርዓት የማያውቁ ሰዎችና ጊዜን በስነ ስርዓት ያልተረዳን ደካማ ሰዎች ነን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን ትምህርት ስለ ጊዜ እንዳስተማረው ራሱ በደንብ መመልከት ያቃተን። ለአንዱ 5 መክሊት ሰጥቶታል የተባለው ለአንዳንዱ በጣም ረጅም ጊዜ የሚኖር ሰው አለ። 80 አመት በላይ፣ 100 አመት፣ 160 አመት፣ 120 አመት። በቅዱስ መጽሐፋችን ደግሞ እንደ ማቱሳላ ያሉ ከ900 በላይ አመት የሞቱ ሰዎች አሉ፣ የኖሩ ሰዎች አሉ አይደል? እንደነሱ መኖር አንፈልግም አሁንኛ ቢቻል ማለት ነው። ጥያቄ ነው። መኖር አትፈልጉም? ትፈልጋላችሁ? እንደማቱሳለ እንፈልጋለን። አሁን ያለንበትን ሁኔታ ያሳባችሁት ነገ ላይ ቤተክርስቲያን ሀገራችን የተሻለ ነገር ስደርስ ማየት ትፈልጋላችሁ? አትፈልጉም? ስለዚህ ጊዜ እንዲጨመርልን እንፈልጋለን ማለት ነው። 5 መክሊት ያለው ረጅም ጊዜ የሚኖር ሰው ነው። 2 መክሊት አለው ተብሎ የሚነገረው ደግሞ ከብዙ አመት ይኖራል ከተባለው በአንጻራዊነት ትንሽ አነስ ያለ ሰው በ80 አመቱ በ70 አመቱ ብለን በመሳሌ በእንዲዙ። 1 መክሊት ያለው ሰው ደግሞ ምን ነው? በጣም በተወለዱ የሚሞቱ ሰዎች አሉ። 2 አመታቸው 3 አመታቸው ገና በጨቅላ እድሜያቸው ተነፈጉን ብለን የምንናገራቸው ወንድሞቻችን እህቶቻችን አሉ። ምንም እኮ ጥርጥር የለው። መክሊት የሚባለው ስጦታ የተባለ ጊዜ ነው። እግዚአብሔር አምላክ ለአንዳንዱ ሰፊ ጊዜ የሚሰጠዋል፣ ለአንዳንዱ ደግሞ መካከለኛ ጊዜ የሚሰጠዋል፣ ለአንዳንዱ ደግሞ አጭር ጊዜ የሚሰጠዋል። አጭርም ሰጠ፣ ረጅምም ሰጠ፣ መካከለኛም ጊዜም ሰጠ። ጊዜ መሰጠቱ ግን ለማንም የማይቀር ጉዳይ። በዛ ጊዜ ላይ ዘላለማዊነትን ማግኘት መቻል ነው ትክክለኛው ኦርቶዶክሳዊ የጊዜ አጠቃቀም የሚባለው። ብዙ ቦታዎች ላይ ስለ ጊዜ አጠቃቀም የምንሰለጥነው ስልጠናዎች የዓለማዊ ማኑዋሎቻቸውን ወይም ሰልጣናቸው የምታቆ ከሆነ ታይም ማኔጅመንት የሚባለው ወይም ጊዜን በአግባቡ መጠቀም የሚባለው ምንድነው ሲባል ብዙ ቦታዎች ላይ የሚባለው ምንድነው? 24 የተሰጠህን ጊዜ ከፋፍለ ብዙ ነገር ተሰራበት ዘንድ እንዴት ትችላለ? አይደለ? ትክክለኛው ጊዜ አጠቃቀም እኮ የሚባለው ይሄ የተሰጠ 24 ሰዓት ነው። ሌላው በ24 ሰዓት ተአምር ሲሰራ ታያለ። በ24 ሰዓት ውስጥ ግን እኛ ደክመን سنመለከት እገሌ እንዴት ነው እንዲሆነው ሲባል ጊዜውን በአግባቡ ስለሚጠቀም ነው ይባላል። በአለም ላይ የምናውቃቸው በጣም የተሻሉ ስልጡናቸው የተመረመሩ ናቸው ብለን የህይወት ተሞክሮቻቸውን የምንሰማባቸው እነሱም የሚያጋሩን ማህበራዊ ሚዲያን በሉት መጽሐፍትም ላይ በሉት የምንመለከታቸው ሰዎች አንዱ መርሃቸው ጊዜ አጠቃቀም ነውና እኔ ጊዜን እንዲን የምጠቀመው ይላል። ጧት እነሳለሁ እንዲያረጋለሁ፣ ከሰዓት ላይ እንዲያረጋለሁ፣ ማታ ላይ እንዲያረጋለሁ፣ እንዲያረጋለሁ ይላል። ከዛ በኋላ እኛ ራሳችንን ባለን ጊዜ ውስጥ የሰራነውንና ያልሰራነውን ስራ ሚዛን ውስጥ ያስገባን ምን ማድረግ እንድንችል ያልሰራነውን
በዛች ሰዓት ውስጥ መክተት እንድንችል ነው አይደል? እየሰማችሁን? ታይም ማኔጅመንት ማለት ይሄ ነው። ክርስቲያን ግን ታይም ማኔጅመንት ሳይሆን ያለው ታይም ስቱዋርድሺፕ ነው የሚባለው። ጊዜን በአጠቃቀምና ጊዜን በአግባቡ መጠቀም በጣም ይለያያል። ጊዜን መጠቀም ማለት በ24 ሰዓት ውስጥ በተሰጠ ጊዜ ውስጥ ጠቅጥቀህ መስራት አለብኝ ብለህ የምታምነውን ነገር በሙሉ በ24 ሰዓት ውስጥ መክተትና መስራት ነው። ታይም ስቱዋርድሺፕ ጊዜን በአግባቡ መጠቀም ደግሞ የሚባለው ምንድነው? መቀነስ ያለብህን ነገር ማውጣት መቻል አለብህ። ማውጣት መቻል ያለብህን መቀነስ መቻል አለብህ። ሁሉንም ነገር መስራት እንደማትችል ማመን መቻል አለብህ። ዓለም ግን እንዲህ ብላ ተነግረህ you can do it all ሁሉን ነገር መስራት ትችላለህ ለምትል በ24 ሰዓት ውስጥ ግን ሁሉን ነገር መስራት አትችል። ቤተክርስቲያን ኦርቶዶክሳዊ የሆነ የጊዜ አጠቃቀምን ስታስተምር ሁሉን ነገር በ24 ሰዓት ውስጥ መስራት አትችል። ስለዚህ የምታረገው አማራጭህ ምንድነው? መስራት የምትችለውን ትሰራለህ። ልትሰራው የማያስፈልግህና ልትሰራው እቅዱስ መግባት የሌለበትን ነገር ደግሞ ታወጣለህ። ትክክለኛው የጊዜ አጠቃቀም ይሄ ነው። ብዙዎቻችን በጊዜ አጠቃቀማችን ዙሪያ ላይ ያለብን ትልቁ ችግር አለ መስራታችን ሳይሆን መስራት ያለብንንና መስራት የማያስፈልገውን ነገር ለይተን አለማስቀመጣችን። አሁን ልክ ይሄ በመሰረቱ በኮንፍሊክት ሬዞሉሽን መንገዶችም ይሰጣል። ይሄ መፍትሄ እንዴት ነው ሰው ሊያመጣ የሚችለው ሲባል ሁሉም ነገር ላይ መፍትሄ ሊሆን አይችልም። አንድ ሰው አንድ የሆነ በጣም አንኳር የሆነ ችግር መፍትሄ መስጠት ማለት ለሌላው ችግሮች ራሱ እሱ ራሱ መፍትሄ ይሆናል ሲባል ሰምታችሁ አታውቁ? ለምሳሌ አሁን በዚህ በችግር መፍትሄ አድርገን ምሳሌውን ለጊዜ አጠቃቀም እንረዳ። አሁን ቤተክርስቲያን ያለባትን ዘርፈ ብዙ ችግር ስትመለከቱ ችግሮቿን በንብ ቀፎ መስሉትና ደርድሩት። ከመንግስት ችግር አለ እንበል፣ ከራሳችን ችግር አለ እንበል፣ ከሆነ አካል ችግር አለ እንበል፣ ከሆነ አካል ችግር አለ እንበል፣ ብቻ 5-6 አለ እንበል። መቼም ንብ ካለ ከንብ መራባት ጋርና ከንብ አብሮ መስፈር ጋር የሚመጣው ምንድነው? ማር ነው። ለምሳሌ ሰው ማር ፈልጋለሁ ብሎ የሚያስብ ከሆነ አንዱን የንብ ቀፎ ከፍቶ ይበላል እንጂ ስድስቱንም የንብ ቀፎ ቢከፍተው አይበላም። ምን ይደረጋል? ቀላል እኮ ነው፣ ይበላል። ሌላ ምንም ነገር የለው፣ ይበላል። እሱ ራሱ እበላለሁ ብሎ የተጠጋው ሰውዬ ይበላል። ልክ እንደዚሁ ሁሉ ያለው መፍትሄ ምንድነው? አንዱን ይከፍትና ንቦቹን ያወጣል፣ የሚበላውን ይበላል፣ ይዘጋል። የነሱን የንብ መውጣት ተከትለው እኮ ሌሎች ነገሮችም የሚከተሉ ነገሮች አሉ። የጊዜ አጠቃቀም ላይ ኦርቶዶክሳዊ የጊዜ አጠቃቀም የሚባለው ይሄን አንዳንድ እቅዶቻችን ውስጥ ኖረው ምንም ዋጋ ሊኖራቸው የማይገቡ በጣም መሰረታዊ ነገሮች አሉ። ኦርቶዶክሳዊ የጊዜ አጠቃቀማችን ነው አሁን ያልኳችሁ ታይም ስቱዋርድሺፕ የሚባለው በጣም መሰረታዊ ጽንሰ ሐሳቡ ጊዜህን መጠቀም መቻል ያለብህና ጊዜህን መጠቀም የምትችለውም ጭምር አምላክ ሰፍሮ ቆጥሮ ይሆንልኛል እገሌ እዚህ ደረጃ እንዲደርስልኝ ይፈልጋለሁ ብሎ ባስቀመጠልህ መርህ የምትኖረው የጊዜ አጠቃቀም። ለእያንዳንዱ ሰው እግዚአብሔር አምላክ ራሱን የቻለ እቅድ አለ። ለእያንዳንዱ ሰው እግዚአብሔር አምላክ ሊደርስበት የሚፈልገውና እዚህ ደረጃ ቢሆንልኝ እፈልጋለሁ ብሎ የሚያስበዋል። ይሄ ለሁላችንም የተሰጠን እድል ፈንታችን ጽዋ ተርታችን የሚባለው ማንም ለገሃነም ለሲኦል የተፈጠረ የለ። የተፈጠርነው ሁላችንም ምን መግባት መቻል እንድንችል መንግስተ ሰማያት ነው። እቅድህ ከዛ ነው የሚጀምረው ማለት ነው። መንግስተ ሰማያት መግባት እቅድህ ነው። መንግስተ ሰማያት እንድትገባ ሊያስችል የሚችሉ ተጓዳኝ የሆኑ እቅዶችን ታቀዳለ። ላያስገባ የሚችሉ እቅዶችን ታወጣለ። እሱ ነው ትክክለኛው የጊዜ አጠቃቀም የሚባለው። ምድራዊ አይደለንማ ሁላችን። ሰማያዊ የሆነ መንግስት እንወርሳለን ካልን መርህህ የእቅድህ መነሻ መሆን የሚችለው እግዚአብሔር ካሰበልህና ይሆንልኛል ብሎ ካሰበ ከወጠነልህ ነገር። ትክክለኛው ኦርቶዶክሳዊ የጊዜ አጠቃቀም የሚባለው ይሄን ይሄንን ነው። ብዙ ሰዎችም ጭምር የጊዜ አጠቃቀም ብለን ጽንሰ ሐሳቡን ወስደን ለመረዳት ስንሞክር በጣም የምንዘላቸው መሰረታዊ ሐሳቦች እነዚህ ናቸው። አንድ ኦርቶዶክሳዊ ክርስቲያን ጊዜውን በአግባቡ ይጠቀም ማለት የሚያስፈልገውንም የማያስፈልገውንም የሚሆነውንም የማይሆነውንም ነገር በሙሉ አንድ 24 ሰዓት ቀን ውስጥ ጠቅጥቆት ይጠቀምበት ማለት አይደለም። ለድህነተ መንፈስ ቅዱስ ለእግዚአብሔር አምላክ ለተዘጋጀለት ለመንግስቱ መግባት ይችል ዘንድ የሚያስፈልገውን እግዚአብሔር ያበጀለትን እቅድ የያዝና እሱ በዛ እቅድ ላይ ሌሎች እቅዶችን ያውጣ። አሁን እንደዚህ ሲባል ደግሞ ታዲያ መንግስተ ሰማያት ከሆነ የመግባት እቅዱ እግዚአብሔር አምላክ እኔ አቀድኩም አላቀድኩም ወጠንኩም አልወጠንኩም ምን ችግር አለው? ደግሞ ለስንፍናችን በጣም ተጓዳኝ የሆኑ መሰረታዊ የምንጠቅሳቸው ጥቅሶች አሉ እንዳናቀድ የሚያረጉን ማለት ነው። ለምሳሌ ነገ ለራሱ ይጨነቃል። ነገ ነው ለራሱ ይጨነቃል የተባልከው፣ እየሰማህ ነው?
ነገ ለራሱ ይጨነቃል። ስለዚህ እኔ ለምን እጨነቃለሁ? ጭንቀታችሁን በሙሉ በእግዚአብሔር ላይ አፍስሱ። ለምን ትጨነቃላችሁ ይላል። በጣም የሚገርም እኮ ነው። ሲጀመር እንደነዚህ አይነት መሰል ጥቅሶች ለዓለም አቀድ ምክንያት አድርገን ልናነሳቸው ምንችላቸው ጥቅሶች አይደሉ። ሲቀጥል እንዲህ ብለን እንደምናነሳቸውና እንዳናቀድ እነዚህ ነገሮች ያግዱናል ብለን እንደምንናገረው ሁሉ እንድናቀድ ደግሞ የሚያስገድዱን ነገሮች አሉ። ለምሳሌ የሉቃስ ወንጌል ምዕራፍ 14 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው የባለጸጋ ትምህርት አለ። ባለጸጋው ነገ ሊሆን ይችላል ብሎ ለነገ የሚያተርፍበትና ለነገ የሚደክምበትን ያስቀመጠበት ነገር አለ። ሌላው ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ መጽሐፈ ምሳሌ ምዕራፍ 16 ቁጥር 9 ላይ በጠቢቡ ሰሎሞን አድሮ እንዲህ ብሎ ይናገራል። የሰው ልብ መንገዱን ያዘጋጃል እግዚአብሔር ደግሞ አካሄዱን ያቀናለታል ይላል። ካንተ መንገድ ማዘጋጀት ግዴታ ይጣበቅባል። አካሄድህን የማቃናት ሁኔታና ለአካሄድህን የማቃናት ነገር ግን የማንፈንታ ነው። እግዚአብሔር አንተ ወደድክም ጠላህም ሁላችንም የማቀድ ግዴታ አለብን። ካቀድን በኋላ ግን አካሄዳችን እንደ አንድ ኦርቶዶክሳዊ ክርስቲያን ጊዜ አጠቃቀማችን ወደ መንግስተ ሰማያት ሊያስገባን የሚያስፈልግ ስለሆነ ያንን ያቀድከውንና ያሰብከው ነገር ወደዛ ማያስገባህ ከሆነ ማን ያቃናልሃል? እግዚአብሔር ያቃናልሃል። ይሄኛውን አውጣው ይሄኛውን አስገባው ይልላል። ትክክለኛው ጊዜ አጠቃቀም የሚባለው መርህም ይሄ ነው ማለት ነውና አንድ ሰው እኔ አላቀድም ፈጣሪ እንደፈቀደልኝ ነው የምኖረው ማለት አይችልም። ሲጀመር አቀደህም የምትኖረው ማን እንደፈቀደልህ አላችሁ? ሲጀመርም አቀደህ የምትኖረው ማን እንደፈቀደልህ? እግዚአብሔር እንደፈቀደልህ እኮ ነው። እምታቀደው እሱን ለመምሰል ቢያንስ የሚያስችልህን አንድ ነገር እኮ ለማግኘት እሱን ለመምሰል መከራ መስቀሉን እንሽከም ይባላል። እሱን ለመምሰል ጸዋቶ መከራዎችን ብቻ ሳይሆን እሱ በልቡ ደግ ትሁት ነውና እኛም በልባችን ደግ ትሁት ይባል አይደል? እሱ የጊዜ አጠቃቀም በጣም ኳሊፋይድ የሆነ ትክክለኛ መምህር ነውና ክርስቲያኖች በሙሉ ግዴታ የጊዜ አጠቃቀም መርሃቸው ላይ በጣም ጠንካራ መሆን አለባቸው። አንዱ እግዚአብሔርን የሚመስሉበት ምስጢራቸው ይሄ ስለሆነ ማለት ነው። ለአንድ ክርስቲያን የጊዜ አጠቃቀሙንና ጊዜን የሚጠቀምበት ሁኔታ ለሌሎች ራሱ ግራ እስኪገባው መሆን አለበት። በጣም እኮ ነው የሚገርማችሁ። በ14ቱ መልእክታቱ በጣም የምናደንቀውና የምናከብረው ታላቁ ሐዋርያው ቅዱስ ጳውሎስ እኮ ቀን ቀን ያስተምራል እንላለን አይደል? ማታ ማታ ደግሞ ስጋውን እየጎሰመ እሱ የተጣለ እንደሆነ ደግሞ ያስገዛላል። ቀን ቀን መመጽወት የሚችልበትን ሁኔታ በሚያስተምራቸው አጉረ ስብከቶች እየሄደ ምጽዋትን እየሰበሰለ ለየኔ ቢጤዎች ይሰጣል። እሱ ራሱ ተመጽዋች እንደሆነ ደግሞ ለሊት ለሊት ምን ይሰፋል? ድንኳን ይሰፋላል። እንደው ስንሰማው በጣም ለምደነው ነው እንጂ እኮ አስባችሁታል? 24 ሰዓት እየሰራ ነው እኮ ማለት ነው። ቀን ቀን ያስተምራል አለን፣ ማታ ማታ ምን ያረጋል? ድንኳን ይሰፋል አለን። ይሄ እኮ በጣም የሚደንቅ ነገር ነው። ቀኑን ሰርተንበት ማታውን ሙሉ ለምናንቀላፋ ሰዎች ሰዓት አጠረን ብለን ስለምንናገር እኮ ነው። የማታውም ሰዓት እኮ የሥራ ሰዓት ነው። የእንቅልፍ ሰዓት እንደሆነ የረፍት ሰዓት እንደሆነ እኮ ሁሉ ትጋሃ ለሊት አንዱ ትልቁ ጸጋ ለሆነላቸው ለአባቶች ለእናቶች ቅዱሳን እኮ የማታው ለሊት ራሱ እኮ አንድ የሚለወጡበት ሰዓት ነው። አንድ ጊዜ አጠቃቀማቸው ውስጥ የሚያቀዱበት ሰዓት ነው። ስንቶቻችን አሁን ለምሳሌ ለሊቱን እናቀድበታል? እስከ ለሊት የተወሰነ ሰዓት እቅድ ሊኖረን ይችላል። እስከ 6 ሰዓት እስከ 8 ሰዓት እንዲ ላረግ እችላለሁ እንላለን። ብዙ እቅዶቻችን በመሰረቱ እግዚአብሔር ይመስገን የቤተ ክርስቲያን ልጅ በመሆናችን በጸሎትም ጭምር የታጠሩ ናቸው አይደል? ከሰባቱ የጸሎት ጊዜያት ራሱ ጸሎቶቹ ለሊት ይመጣሉ። ጊዜ እንድትገዛው መርህ አልባ ህይወት እንዳትኖር እኮ ቤተ ክርስቲያን ራሷ ጊዜ ትሰጣለች። ቤተ ክርስቲያን በስነ ስርዓት በጣም የጊዜ ባለቤት ናት የምትባለው ለዚህ ነው። ቅድም ያለውን የእመቤታችንን መርህ ተከትላ ቤተክርስቲያን ልጆቿን ጊዜያዊ በሆነ ጊዜው ዘላለማዊ ህይወትን መውረስ የሚችሉበትን ሁኔታ ትሰጣቸዋለች። ምሳሌ ሁላችንም ከዚህ ከመምጣታችን ከመሰብሰባችን በፊት ለስርዓተ ማህሌቱ ለሰዓታቱ ማገባደጃ የሆነው ትልቁ ጸሎተ ቅዳሴያችን ላይ አንዱ ከምንመሰክራቸው ምስክርነቶችና ካህናቱ ሲናገሩ ከምንሰማቸው ነገሮች መካከል ዝውእቱ ጊዜ ባረኮት ወዝውእቱ ጊዜ ታምሩ ሲባል ሰምታችኋል? ይህ ጊዜ የተባረከ ነው። ምንድን የተባረከ የሚያስፈል? ኃላፊ የሆንን በኃላፊ ጊዜ ውስጥ ያለ ሰዎች ተሰብስበን ዘላለማዊ የሆነውን ጊዜ የምንወርስበት ሰዓት እኮ ስለሆነ ለጊዜ አጠቃቀምማ እኛ ሰነፎች ልንሆን እንችላለን እንጂ ቤተ ክርስቲያን አንድ አማኝ አንድ ኦርቶዶክሳዊ በስነ ስርዓት ጊዜውን መጠቀም የሚችልበትን ነገር በሙሉ አስታጥቀዋለች። ስለዚህ ጊዜ ውስጥ የማቀድና ያለማቀድ ሁኔታ በአማራጭ የሚተው ነገር ሳይሆን ማቀድ የሁሉም ክርስቲያን ግዴታው ነው።
ካቀደ በኋላ ከሄዱ የሚያቀናለፍ ደግሞ የማን ድርሻ ነው ብለን እንደተው የእግዚአብሔር ድርሻው ነው ብለን እንደተው ነው ማለት ነው። ስለዚህ ይሄንን በማሰብ ውስጥ አንድ ሰው ሲያቀድ ወይንም ደግሞ አንድ ሰው ይሄንን ማድረግ ፈልጋለሁ ሲያስብ ለምን ነው ሲያቀድ የማይሳካለት የሚለው ደግሞ ማንሳት ያለበት ነጥብ ነው። ምክንያቱም ብዙ ሰው እንዲያቀድ ምክንያት የሚሆነው አንደኛው ምክንያት እኔ አቀጃላውቅም ነው፣ ሁለተኛው ደግሞ ያቀድኩት አይሳካልኝም ነው። ያቀዱት የማይሳካላቸው ሰዎች አሁን ከዚህ በኋላ ባለው ክፍል በደንብ በዝርዝር እንመለከታለን። አሁን የምናነሳው እና እንደ ጥያቄ ርዕስ አድርገን የተከስነው ግን ለምንድን ነው ስናቀድ እኛ የማይሳካልን ሲባል ስለ ሁለት ምክንያት እኛ ስናቀድ አይሳካልን ወይንም ደግሞ ብዙ አንሶ አይሳካልን። አንደኛው ሰው ሲያቀድ የማይሳካለት ለምንድን ነው ሲባል የእቅዱ ችግር ሊሆን ይችላል፣ ግን ብዙ ጊዜ ላይ ትኩረት ስለሌለ ትኩረት መስጠት ስለማይችል ላቀደው እቅድ በጣም ብዙ ነገሮች ዲስትራክት ስለሚያደርጉት በጣም ብዙ ነገሮች ላቀደው እቅድና እዚህ ሰዓት ላይ ይሄን አረጋለሁ ብሎ ባሰበበት ጊዜ ላይ ያንን ነገር እንዳያረግ ትኩረቱን ይሰርቁበት ትኩረቱን የሚያስሉበት በጣም ብዙ ነገሮች አሉ። በጣም ትኩረት ይቀርና ለሰው በጣም ትኩረት ለፍጡራን ናቸው ብለን ለምንናገራቸው ነገሮች ራሱ በጣም መሰረት ነው። ለምሳሌ አሁን ያለንበት አዳራሽ ቢጨልም ኖሮ ግዴታ ብርሃን ይሆንልን ዘንድ ምን እናበራለን? መብራት እናበራለን አይደል? መብራቱን እንዳበራነው ሁሉ መብራቱ ብርሃን ሲሰጠን የሚሰጠን የብርሃን ሁኔታና ብርሃኑን የሚሰጥበት መንገድ ግን ትኩረት የለሽ አንድ ቦታ ላይ አይደለም የሚሰጠው። አንድ ቦታ ላይ የሚሰጥ ላይት ራሱ ስፖት ላይት ነው የሚባል ወይንም ደግሞ ሌዘር አይደለም የሚባል። ብዙ ቦታ ላይ የሚሰጥ ብርሃን ግን ምን አይነት ብርሃን ነው? ዝሩ ብርሃን ነው በቃ ዝም ብሎ። አሁን እሱን ብርሃን የሆነ ስራ ልንሰራበት የሆነ ነገር እንቁረጥበት ብለን እዚህ ላይ የምናያቸውን ብረቶች አንስተን የሚያበራው ብርሃን ላይ ብናስጠጋው መቁረጥ ይችላል? የማይቆርጠው ለምን ብርሃን ሳይሆን ቀርቶ ሳይሆን ትኩረት ስለሌለው ኮንሰንትሬትድ ስላልሆነ ሌዘር ሲሆን ማለትም ተሰብስቦ ቀጭን ሆኖ ሲወጣ ግን በጣም ብርታት አለው ማለት ነው። ይቆርጣል። መቁረጥ ብቻ አይደለም በደንብ ምልክት ሰጥቶ አድምቶ የሆነ ነገርን ማሳየት ይችላል። አንድ ሰው ለሚያቀደው ግን ለምንድን ነው የማይሳካልኝ ብሎ ሲናገር ትኩረቱ ተሰብስቦ አንድ ነገር ላይ ማረፍ እንዳይችል ሲሆን ብቻ ነው። በምናቀርባቸው ጊዜያቶች ላይ ክርስቲያኖች በጣም ማወቅ ያለብን ነገር ይሄንን ነገር ከዚህ ሰዓት እስከዚህ ሰዓት ነው የምሰራው ስል ከዚህ እስከዚህ ሰዓት እሰራበታለሁ ያለው ጊዜ ልክ እንደ 24 ሰዓት ቆጥረ ነው ሙሉ አቅማችንን ጉልበታችንን ጊዜያችንን የምናፈስበት ጊዜ ላይ ብዙዎቻችን ትኩረት የምንነሳበት ዋነኛው ምክንያታችን ምንድን ነው? ይሄንን ነገር አቀደን ወደ ቀጣዩ ነገር ስንተላለፍ ቀጣይ የምናነገረው ነገር አይደለም የሚያሳስበው። አሁን ይሄንን ጨርሰን ቀጣይ ደግሞ ምን አረግ ይሁን? አሁን ይሄን ጨርሰን ይሄንን ነገር እንዴት አድርጌ አስተካክለው ይሁን እያለን የምናስበው አቀደን ሰፍረን ቆጥረን ባስቀመጥነው በአንድ ሁኔታና በአንድ ሰዓት ላይ ግን ሙሉ በሙሉ ትኩረትን መስጠት ነገሩን በደንብ ቀላል በሆነ መልኩ ለማስተካከል ለአንድ ክርስቲያን። ሁለተኛው ስናቀድ ለምንድን ነው የማይሳካልን ብለን ስንናገር ደግሞ ጊዜን በአግባቡ ባለመጠቀም የሰማነው ነገር በሙሉ ሊሆን ይችላል ብለን በማመን የሰማነው ነገር በሙሉ ይሆናል ብለን ሁላችንም በምናምን ለምሳሌ በጣም መንፈሳዊ የሆኑና እጅግ በጣም ልባችንን ሊነቁ የሚችሉ ከዚህ በፊት ቀደም ብዙ ስልጠናዎችን ሰልጥነናል አይደል? አሁን ነሐሴ 8 ላይ ነን አይደል? እየሰማችሁ ነው? ነሐሴ 8 ላይ እየሰለጠንን ነበር አይደል? አሁን እየሰለጠንን ነው። ከዚህ በፊት ላይ የነበሩ ስልጠናዎች ነበሩ አይደል? በእያንዳንዱ ስልጠና ያለምንም ሄዚቴሽን ያለምንም ትክክለኛው ቃል ያለምንም አንገራገር የሰማችኋቸውን ነገሮች ለመሆን ተመኝታችሁ ነበር ሁላችሁ። ለምሳሌ ኦርቶዶክሳዊ የአመራር ሕይወት ላይ በጣም ስትማሩ ይሄኔ ነበር እኔ አመራር ነው አሁንም አመራር ነው ሁላችሁ አልተለኛችሁ ሆናችኋል ሆናችኋል አልሆናችሁ አልሆን። ለምሳሌ በጣም ስለ ጽድቅ ስለ ምንኩስና ስንሰማ ምን ሆን እንፈልገው ይሄኔ ነው መመንኩስ እንላል። ትመነኩሳላችሁ ወዲያው ወይ በአመቱ ወይ በሁለት አመቱ ወይ በሶስት አመቱ የሚመነኩስ እንዳለ ሁሉ ብዙሃኑ አይመንኩስም። ብዙሃኑ አደርገዋለሁ ብሎ ያሰበውን ነገር አያደርጉም። ለምንድን ነው እንደዛ የማያደርገው? ለምንድን ነው መሬት ላይ የማያወርድለት ሲባል እቅድን በሚያቀደ በሚሰማበት ጊዜ ላይ የሚሰማው ነገር ሚሽን ወይም ደግሞ ተልእኮ ተልእኮና ግብ በጣም የሚለያዩ ነገሮች ናቸው። ክርስቲያኖች
አንድ ሰው የሆነ ትምህርት ሰምቶ እንደዚህ አይነት ነገር መሆን ፈልጋለሁ ብሎ ሲወጥ እሱ ታለቆ ነው መጨረሻ ላይ ይሆናል ብሎ የሚጠብቀው ነገር እዛ ደረጃ ላይ ሲደርስ ግን መከተል ያለበት የሆነ ነገር አለበት። ለምሳሌ ጻድቅ መሆን ትፈልጋላችሁ አትፈልጉ? ስታውቁ ሲሉ ሀብታም መሆን ትፈልጋላችሁ አትፈልጉ? ምን ትፈልጋላችሁ አትፈልጉ? እንዲያውም አዳራሹ አላለቀ መሆን ትፈልጋላችሁ አትፈልጉ? ሰላላችሁ ምን ትሆናላችሁ? አሁን ብቻም ልትሆናችሁ ተልእኮ ማለት ብዙ ክርስቲያኖች የምንሞኝበት ትልቁ ነገራችን እኔ ጻድቅ መሆን እችላለሁ ብለህ እችላለሁ ስለው ታስራልክ አትሆን። እኔ ጻድቅ መሆን እፈልጋለሁ ስላልክ አትሆን። እሱ ተልእኮ ነው መጨረሻ ላይ መሆን አለብኝ ብለህ ያስቀመጥከው ነገር እዛ ደረጃ ላይ ስትደርስ መሄድ ያለብህ መንገድ አለ። ግብ የሚባለው ወይንም ደግሞ ጎል የሚባለው እሱ ነው። እያንዳንዱ ነገር ወደዛ ሊያመራ ይችላል። ይሄ በመሰረቱ እኛ የምናወራው ነገርና ዓለም ሊነግረን የሚፈልገው ነገር እኮ ነገረ ቅዱሳን ላይ የምንማረው ትምህርት ነው። አንድ ሰው በፍጹም እንታጠሩ የመጨረሻ የፍጽምና ደረጃ ላይ አይደርስ። በፍጹም ማለፍ ያለበት መሰረታዊ ደረጃዎች አሉ። ይሄን ደረጃ ሲያልፍ የዚህ ደረጃ ላይ ይደርሳል። ይሄን ደረጃ ሲያልፍ የዚህ ደረጃ ላይ ይደርሳል። መጨረሻ ላይ ማንን ይመስላል? ባንዴው እግዚአብሔርን ሊመስል የሚችል ማንም የለም። በየጥቂቱ ጊዜም ላይ ማወቅ መቻል ያለብን የማይሳካለን ብዙ ነገሮች ያሰብናቸውን ነገሮች አይምሯችን ላይ ስለተቀመጡ እንሆናለን ብለን ስለተናገርናቸው ብቻ እንሆናቸው። ግዴታ ግብ ያስፈልጋቸዋል ማለት ነው። ስለዚህ ከዚህ በመነሳትና ከዚህ በማወቅ አንድ ኦርቶዶክሳዊ ክርስቲያን እንዴት ነው ጊዜውን በአግባቡ የሚጠቀመው ሲባል በደንብ ትኩረት ሰተን የምናወራው ይህንነት ነው ማለት ነው። አንደኛው አንድ ሰው ጊዜውን በአግባቡ የሚጠቀመው እንዴት ነው ሲባል አምላክ ለእኛ ካለው እቅድ ጋር ዓላማን በመንደፍ ነው። አምላክ ለእኛ ካለው እቅድ ጋር ዓላማን በመንደፍ ነው። የቅዱስ ጳውሎስ መልእክት አንደኛው ቆሮንቶስ ምዕራፍ 9 ቁጥር 26 ላይ እንዲህ ብሎ ይናገራል ቅዱስ ጳውሎስ፣ ስለዚህ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፍስን እንደሚጎስ ነፋስን እንደሚጎስ ሁሉ እንዲሁ አልጋደልም። ደግሜ ላንብብላችሁ፣ ስለዚህ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋሳትን እንደሚጎስ ሁሉ እንዲሁ አልጋደልም ይላል አንደኛ ቆሮንቶስ ምዕራፍ 9 ቁጥር 26። ቅዱስ ጳውሎስ በዚህ መሰረታዊ ጥቅስ ሊያስተምረው የፈለገውና ሊያስተላልፈው የፈለገው መልእክት ምንድን ነው? ጊዜ አለኝ በማለትህና ይሄ ነገር በዚህ ጊዜ ይሆናል ብቻ በማለትህ ነገሮቹ ሲሆኑልህ ያለ አምላክ እቅድ እንዲሆኑ አትፍቀድላቸው። ያለ አምላክ እቅድ ለአንተ ካስቀመጠልህ እቅድ ውጪ የሆኑ ነገሮችን ለማቀድ አትሞክር፣ አትነሳኩም። ነፋሳትን ማን ነው ሰብስቦ ሊይዝ የሚችል? የምናውቀው ሰው አለ ከአንዱ ከእግዚአብሔር ውጭ? ማንም እኮ የለም። አንድ ክርስቲያንም ጊዜ እንደ ነፋስ መሆኑን ማወቅ አለበት። ዛሬ አሁን እቺ ደቂቃ መልሰን የማናገኛት ነገር እኮ ነው። ዛሬ እቺ የተሰበሰብንባት ሁኔታ ነገ ተመልሰን ማትመጣ እኮ ነው። ነግሬያችኋለሁ፣ ግን ሳምንት እሑድ፣ ሳምንት ማክሰኞ ሲባል ቀናቱና ሰዓቱ ይመሳሰላል እንጂ በፍጹም እለቱን መልሰን አናገኝም። በፍጹም እለቱን መልሰን አናመጣም። ያልፋል ሁሉም ነገር። አንድ አማኝም አንድ ኦርቶዶክሳዊ ክርስቲያንም በጣም ማወቅ ያለበት ነገር በቅሩ ከአምላክ እቅድ ጋር መናበብ አለበት። የአምላክ እቅዱ ለእኛ ምንድን ነው ስንል እኛ ርስት መንግስተ ሰማያትን እንድንወርስ። የክርስቲያን እቅዱ ምንድን ነው መሆን ያለበት ሲባል እሱን የትን መውረስ እንዲችል ርስት መንግስተ ሰማያትን መውረስ እንዲችል፣ በዛ መነሻነት ተልእኮውንም ግቡንም መንግስተ ሰማያት በመግባት ብሎ ሊያስገባው የሚችል ስራ እየሰራ የለም። ይህንን የምናወራው ለምን መሰላችሁ? እንደ አንድ ክርስቲያን ምድራዊ የሆነውን ሀሳብ እና ምድራዊ የሆነው ነገር በሙሉ የሚከተለው እግዚአብሔርን ማስቀደም ስንችል። በጣም ብዙ እንደዚህ እግዚአብሔርን ማስቀደም ያለብን የምንምታታባቸው በጣም ብዙ ነገሮች አሉ። ለምሳሌ አንድ ሰው እውነተኛ መሆን ይቀድማል ሀብታም ከመሆኑ በፊት ወይስ ሀብታም እውነቱ ቀድሞ እውነተኛነቱ ይከተል? ከልባችሁ መልሱ። ጊዜ ሀብታም ሆናችሁ እውነተኛ ብትሆኑ ይሻላችኋል ወይስ እውነተኛ ሆናችሁ ሀብታም ብትሆኑ ይሻላችኋል? የተለየ ጀብ እውነት እግዚአብሔር ሁላችን ዳፋችን ያርግ። ብዙ ሰው ሀብታም ሆኖ እውነተኛ መሆን ይፈልግ። ሀብታም ከሆነ በኋላ እኔ እውነተኛ መሆን እፈልጋለሁ፣ ሀብቱን እንደምንም ለማምጣት ነው። ገባችሁ? እንደምንም ሰርቆም ቆርቆም አንጃመቶም ዘርፎም ያመጣውና ከዛ ምን ሆናለሁ? እውነተኛ መሆን እፈልጋለሁ። አችንም እንደዛ ነው። ለምን እንደሆነ ልንገር። ሰርቃ ያመጣው ቆርጣ ያመጣው ያንተ ባልሆነ መንገድ የሰበሰብካት ነገር በሙሉ ፍጹም ልትሆን ብትፈልግ እግዚአብሔር የሚጠይቅ የመጀመሪያ ሰው ትእዛዝ ይህን
ፍጹም ልትሆን ትፈልግ ያለን ሽታ ተከታታይ ነው። ኡናተኛ ሆኖ ሀቁን በስነ ስርዓት በላበት ረገረ ካመጣ ከላሌ በላይ ሊሰጠኝ የሚችል አምላክ አለ ብለህ ጥለውት ሄደህ ያልተገባ መንገድ ውስጥ ገብተህ ከመጣሁ ግን እንዴት ብለህ ምንም ተማምነህ ስትለቀዋል? እግዚአብሔርን አታውቀውማ። እውነት ይዛለማ መጀመሪያውም የተነሳ በጣም ግራን የሚያጋባል። እውነተኛነት ከሀብታምነት ይቀድማል እንደምንለው ሁሉ የእኛ ምድራዊ እቅዶች የሚከተሉት ከእግዚአብሔር እቅድ በኋላ የእኛ ምድራዊ እቅድ የሚከተለው ከዛ በኋላ በትምህርታችን ውጤታማ መሆኑን በሉት፣ በስራችን፣ በአገልግሎታችን፣ በመንፈሳዊ ህይወታችን ጠንካራ መሆናችንን የሚከተለው እግዚአብሔር ለእኛ ያቀደውን አውቆ በዛ እቅድ መሰረትነት እኛ ማውጣት ስንችል፣ በዛ እቅድ ውስጥ መመራት ስንችል ብቻ አንድ ሰው ለርስት መንግስተ ሰማያት እንደሚበቃና ብቁ ሆኖ ተዘጋጅቶ እንደተፈጠረ ማመን የጀመረ ጊዜ ላይ እኮ ኃጢአት መስራት ያቆማል። ያቆማል። በቃ መንግስተ ሰማያት ያለ ኃጢአት የምትወረስ ቦታ መሆኗን ስለሚያውቅ ማለት ነው፣ ስለሚረዳም ችግር ማለት ነው። አይ ችግር የለብኝም የሚል ግን ከሆነ ኃጢአቱን እየሰራው መንግስተ ሰማያት መግባት ስለማይችል የማይወጣበት አዘቅት ውስጥ እዛው ቀርቶ ይሄድ። አንድ ክርስቲያንም ጊዜው ላይ በጣም ትኩረት መስጠት ያለበት አምላክ ለሱ ያቀደውን ማስቀደም አለበት። በጣም አሁን እጅን ስንነጋገር ምናልባት ብዙዎቻችን ያናክል ቦታ ላንሰጠው እንችላለን። ቦታ እውነት እግዚአብሔር ሁላችንም እንድንሰጠው ያድርግ። እግዚአብሔር ለእኛ ያቀደልንን ነገር የሚመስል ምንም ነገር የለም። አንተ እኔ ሁላችንም ለራሳችን ልናቀደው የምንችለው ነገር እንደው ምድራዊውን ነገር ብናየው ሰው በጠባዩ ሰው አግኝቶታል ብሎ የሚያስበው ነገር ሁሌ ማያረከው ለምን ይመስላችኋል? አንድ ሰው ቅዱስ ጳውሎስ ስለ መንፈሳዊ ተጋድሎ ሲያወራ የመጨረሻውን ለቅዱስ ጢሞቴዎስ የነገረው ምስክርነት ብዙ ጊዜ የምሰማው ምስክርነቱ ሩጫ ይጨርሻለሁ፣ የምን አክሊል ይጠብቀኝ? መልሱ የድል አክሊል ይጠብቀኝ። ጥሩ። አሁን ሁሉም ሯጭ ሲሮጥ መጨረሻ ላይ የሚጠብቀው ምንድን ነው? አሸናፊ ከሆነ ማለት ነው። ሜዳሊያ የሚጠብቀው እሺ። አሁን ለምሳሌ ሜዳሊያውን ካገኘ በኋላ ነገ አይሮጥም? ለምን? ሌላ ሜዳሊያ ለማምጣት ስኬታማነቱን አንዴ ካገኘው በኋላ ሌላ ማንገር አለ ማለት ነው። እየሰማችሁ? ረሃብ አለው ማለት ነው። በጣም ስኬታማ ነው። ዓለም እንዲህ አይነት ስኬታማነት ነው የምታስተምረለኝ። አትጥገብ። በጣም ከፍ ወዳለ ደረጃ ገና መድረስ ትችላለን። በዚህ ደረጃ ላይ የምትሄድ ከሆነ እግዚአብሔር ያቀደልን እቅድ ትተህ መቼም አትጠግብ፣ መቼም አትጠግብ። በአርባ በሀምሳ በስልሳ በሰባ ዓመታቸው ማራቶን የሚሮጡ ሰዎች አጠቁ ምን ሆን አለ ብለ ይችም እንቅስቃሴ የምንፈልገው ነው ብለው ሊናገሩ ትችላሉ እ ይችሉ ወርቁን ማግኘት አይፈልጉም። መልሱ ይፈልጋሉ አይፈልጉም? ሀቁ ግን ያገኙት ይችላሉ አይችሉ? መቼም ሁሉም ከሰማንያ ዓመት በላይ የሆነ ማሮጥ የማይችል አዛውንት ካልሆነ በቃ በብዙ ያገኙት ወይስ እነሱ ጋር ገመኑ ካልተቀጠለላቸው በጥሰውት እንዲያልፉ ማለት ነው? በፍጹም ሊያረጉት አይችሉ። አንድ ክርስቲያንም በጣም ማወቅ ያለበት ዓለም አልቀግባይነትን ነው የምታስተምር። ጊዜህን ስትነግ አትጥገብ። ገና በዚህ ጊዜ ብዙ ነገር ማድረግ ትችላለህ። በወጣትነት ጊዜ ገና ምንም ቀምሰው ትላለህ፣ ጊዜ ገና ነው ትላለህ። እግዚአብሔር ደግሞ ጊዜ ገና ነው አይደለም፣ ጊዜ አሁን ነው። ማድረግ ያለብህ ነገር በሙሉ አሁን ነው ማድረግ ያለብህ። ለነገ ብለህ ምንም የምታስቀረው ነገር የለም። ቅድም እንዳላችሁ ነው፣ ነገ ራሱ ለማን ይጨነቅ? ለራሱ ስለምንጨነቅ ከአምላኩ ውጪ የሆነ እቅድ ክርስቲያኖች ማቀድ የለባቸው፣ ማቀድ ማያስፈልጋቸው። እግዚአብሔር ያቀደልን የወጠንልን ውጥን እኛ ካሰብነው በላይ ስለሚበልጥ ማለት ነው። እኛ ከራሳችን ካሰብነው በላይ የእግዚአብሔር እቅድ ለእኛ በጣም ይበልጥ። አሁን እውነት እንነጋገር ከተባለ እኛ ከነበርንበትና ካለንበት ሁኔታ እዚህ ተቀምጠን እንማራለን ብለን ሰው ገምተን እናውቃል? እኛ ለራሳችን ይህን አቅደን መጥተን እናውቃል? እግዚአብሔር እኮ ነው የሚያቅድልን። የእሱን እቅድ ምክንያት አድርገህ አብረህ ማቀድ ለራስ የምትችል ከሆነ ነፋስ አይጎሰም የሚያልከውን መጎሰም ትችላለህ፣ መያዝ ትችላለህ። አላደርገውም ብለህ ያሰብከውን ነገር በሙሉ ማድረግ ትችላለህ። አሸናፊ የሆነውን እግዚአብሔር ይዘህ ለምንስ ትሸነፋላችሁ? ይሄ በመሰረቱ ክርስቲያኖች በጣም ማወቅ ያለባችሁ። ብዙ ቦታዎች ላይ ዓለም የቤተ ክርስቲያናዊ የሆነውን አስተምህሮ በጣም ተጽዕኖ ስላደረገበት ቤተ ክርስቲያን ውስጥም ያለን ብዙዎቻችን ተጽዕኖ ስለገባ ነው። ይሄ ሞቲቬሽናል ስፒች አይደለም። ይሰማችሁ፣ አነቃቂ ንግግር ሲሆን ሀቅ ነው። ጭ ሀቅ እኮ ነው። እግዚአብሔር ቤት ሆኖ የሚሸነፍ ማንም የለም። ሁል ጊዜ እንደምንሰማው ክርስትና ወደ ጎልጎታ ጉዞ ነው ይባላል። በጎልጎታ ጉዞ ላይ ክርስቶስ ወድቋል አልወደቀም? በጊዜ አጠቃቀምህ ላይ የሆነ ሰዓት ላይ እኮ ልትወድቅ ትችላለህ ማለት ነው። በቃ አምላክን ይዘህ ራስህ እኮ ልትወድቅ ትችላለህ። ችግሩ
አምላክን ይዘህ መውደቅ እኮ አይደለም። ወድቀህ ግን የተሸከምከውና አብሮ ያለው መስቀሉ ላይ ያለው አምላክ ግን ሊያነሳ እንደሚችል አለማመን ግን ችግር እኮ። ጊዜን በተለያየ ነገር እኮ አባክነው ሊሆን ይችላል። እሱን ችግር የለም። ከዚህ ችለት በኋላ ግን አምላኬ ለእኔ ያቀደልኝ የወጠነልኝ ትልቁ ወጥን ይሄ ነው። ከዚች በኋላ ይሄዳለሁ። እስቲ ድሮ አይነሳም ብለን ያሰብናቸው ነገሮች በሙሉ መነሳት ይጀምራሉ። ድሮ አይሆንም ያላቸው በዚህ ጊዜ ላይ ሊደርሱ አይችሉም ያላቸው ነገሮች በሙሉ ይርሳሉ። በጊዜ ምሳሌነት እንደው ለሁላችንም ልባችንን ቅርብ ሆኖ የምንሰማው የአብርሃምና የሳራ የመካንነት ታሪክ በጊዜ ደረጃ ብታዩት እኮ እሱም ሆነ እሷ ለአምላካቸው ምን ብሎ ነው የተናገሩ? ሚስቴም እኔም ሙቀት ልምላሜ ተለይቶናል አሉ። እየሰማችሁ እግዚአብሔርን ስለያዙት ግን ሙቀት ልምላሜ ከተለያቸው በኋላ ፍሬ ሰጧቸው አልሰጣቸው? እንዲህ እኮ ማለት ነው። አምላክ ያለበትና ከአምላክ ተመስርቶ የሚነሳ ማንኛውም ክርስቲያናዊ የሆነ ቅን እግዚአብሔር እስካለበት ድረስና እግዚአብሔር ያለበት ቦታ ለመውረስ እስከተወጠነ ድረስ ይገባል። ስለዚህ አንደኛው ማወቅ ያለብን መሰረታዊ ነጥብ ጊዜያችንን መጠቀም ያለብን እንዴ። ሁለተኛው ጊዜያችንን እንዴት መጠቀም አለብን ሲባል እቅድና ቅደም ተከተል ይኖር፣ እቅድና ቅደም ተከተል ይኖር። ሀብ ፕላን ኤንድ ፕራዮሪቲ ማለት እቅድ ይኖር ግን ፕራዮሪታይዝ ማድረግ ይቻላል። ቅደም ተከተል አስቸው፣ ቅደም ተከተሉን አስቀምጥ። ይሄ በጣም መሰረታዊ ነገር ነው። ለአንድ ኦርቶዶክሳዊ ጊዜውን ሲጠቀም ማቀድ ብቻ ሳይሆን ያለበት ጊዜውን ነው በአግባቡ መጠቀም መቻል ያለበት። ጊዜው ላይ በአግባቡ ያቀዳቸውን ነገሮች ደግሞ ቀደም ተከተል ማስያዝ አለበት። ማን ቀድሞ መገኘት፣ ማን ተከትሎ መገኘት አለበት ማለት አለ። ይሄ በጣም መሰረታዊና ግድ የሚሆን ነገር ነው። ምክንያቱም እያንዳንዱ ሰው በቀን ውስጥ እቅዳችሁን አውጡ። አሁን እንደ ዓለምና ሰልጥናችሁ ይባል ኖሮ ማለት ነው ወረቀት አውጡ ይባልና ዛሬ አረጋችኋለሁ ብላችሁ ያሰባችሁት ነገር በሙሉ ጻፍ ይባል። እየሰማችሁ ትጽፋል። በቃ ይኸው ፕላን ማበረክ ማለት ፕራዮሪታይዝ አድርገው ትባል። ቅደም ተከተላት ይዘው ማን ቀድሞ መገኘት አለበት፣ ማን ደግሞ ተከትሎ መገኘት አለበት ትባል። በዛ ደረጃ ውስጥ ምንድነው የምትማረው ሲባል መሰረታዊ ነገር ምንድነው ቅድሚያ ልትሰጠው የሚያስፈልገው። አንተ ግን ቅድሚያ የነፈከው የሆነ ጉዳይ አለ ማለት ነው። እየሰማችሁ ቅድሚያ ልትሰጠው እያስፈለገ ቅድሚያ የነፈከው የሆነ ጉዳይ አለ ማለት ነው። አንድ ክርስቲያን በጣም ማወቅም ያለበት ነገር ምንድን ነው? እቅድ ማቀድና ይሄንን ነገር ነገ አሳካዋለሁ፣ ከወር በኋላ አሳካዋለሁ፣ ከዓመት በኋላ አሳካዋለሁ ብሎ ሲያቀድ በጥቂቱ እንዲጀምር ይፈልጋል። በጥቂቱ የተጀመረው እቅዱ ግን የሚፈልገው ግብ ላይ እንዲደርስለት የሚፈልገው ከሆነ ወደ ደም ጠላ ማቀዱ ብቻ ሳይሆን መሰረታዊው ነገሩ ቅደም ተከተል ማስያዝ አለበት። ቅደም ተከተል የምናስይዝበት ዋነኛው ዓላማ አንገብጋቢና በጣም አሳሳቢ የሆኑ ነገሮችን ቀድመን እናደርግ። ለምሳሌ ስልኮች አሉ፣ ስማርት ስልክ ያላችሁ ሰዎች ትጀምሩ ጥያቄ ነው እዛችሁ ነው ውስጥ ስማርት ስልክ ማለት ታች ስክሪን ስልክ ያላችሁ ሰዎች ነው። ከፋ ሁሉ እናሳፈሙ እቺ ጉዳሴ ከንቱናት እንዳትሉ ከፋ ሁሉ ትጀምሩ። እሺ አሁን እናንተ እቅዳችሁን በስልካችሁ ላይ መጻፍ ትችላላችሁ። ቱዱ ሊስት የሚባል አፕሊኬሽን አለ አይደል? ወይ ሳምሰንግ ኖት እና የሚባል አሁን እዛ ላይ ጻፍከው ዱ ቱዴ ልትለው ትችላለህ። ዛሬ ይሁን ትለው። ዛሬ ይሁን ብለህ የምትጽፈው ነገር ምን አይነት ጉዳይ ነው? ነገ ልታደርገው የምትችለው ጉዳይ ነው ወይስ አሁን መሆን ያለበትን ነገር? አሁን መሆን ያለበትን ነገር ልክ ስክሪንህ ላይ ሲወጣና ስክሪን ላይ ስትመለከተው በጣም ትደነግጣለህ። አሁን ማድረግ ነበረብኝ ግን አላደረግኩትም፣ ማድረግ አለብኝ ብለህ ትሞክራለህ። እንደነዚህ አይነት መሰል የሆኑ እቅዳችን ከእግዚአብሔር መነሳት ኖሮበት ሳናነሳ ስንቀር በጣም የነፈግናቸው በጣም ብዙ ነገሮች አሉ። ለምሳሌ በጣም አስቸኳይ የሆነ ነገርና አስቸኳይ ያልሆነ ነገር ምሳሌ ነው። ምሳሌ ቤታችሁ አያርገውና ቢቃጠል ውሃ መልፋት አስቸኳይ ነው ወይስ ጊዜ የሚጠብቅ ነገር? አስቸኳይ ነው፣ ጊዜ የሚጠብቅ ነገር። ንስሐ አባታችሁ መንገድ ላይ ሲያልፉ ስታገኟቸው እና ማዋራት ስችሉ ጊዜ የሚጠብቅ ጉዳይ ነው ወይስ አስቸኳይ ጉዳይ ነው? ከልብ ተናገ ነገ አገኛቸዋለሁ ብለን ችግር የለም ነገና እሱ ነበር አስቸኳዩ ነገር። በጣም አስቸኳዩ ነገር እኮ ከእግዚአብሔር ያልመነጨና እግዚአብሔር ለእኛ ካሰበው ሀሳብ ያልወጣ እቅድ ላይ ስንመራ በጣም የምናሳዝነው ምድራዊ ሆኖ ትተነው የምናልፋቸውን ነገሮች በጣም አጽንኦት እንሰጣለን። ሰማያዊ ሆኖ ለምንገባበት ለቤታችን ግን ፕራዮሪታይዝ አድርገን ቅድሚያ መስጠት ያለብንን ነገር ግን እነፍገዋል። በመሰረቱ በጣም የሚገርማችሁ አስቸኳይ ናቸው ብለን የምናቅዳቸው እቅዶች ወይም አስቸኳይ መሆን አለባቸው መደረግ አለባቸው የምንላቸው የሆነ ጊዜና የሆነ ሰዓት ላይ
ቦታ የነሳናቸውና ቦታ የነፈግናቸው ነገሮች አሉ። ለምሳሌ በወጣትነት እድሜያችን እንደፈለገን ሆነ መጨረሻ ላይ ሲያምር ለምን ምሳም ገባ ይመስላችኋል? ወይ ለምን ምቆር ይመስላችኋል? መቁረብ አለብኝ ነው። ድሮ ጊዜ ስንሰጠው የነበረው ነገር አሁን ጊዜ ሊያሰጠው የማይችል ነገሩ ስለከተተው በቃ ምንም አማራጭ ስታጣ ምንም በተለይ የለም። ወደዚህ የምመጣው እኮ ለሰ ሌላ ምንም ምስጢር የለም። አንድ ሰው ቅድ ሲያቅም በጣም ፍሬያዊ ተያይዝ ማድረግ አለበት። ቅደም ተከተል ማሳዛል ቅድም ወረቀት አውጡ ብያቸዋል በለ እስቲ እዛ ወረቀት ላይ በጣም መሰረታዊ ናቸው ብላችሁ የምታምናቸው የቀን ውሏችሁን አምስት ነገሮች ጻፉ። አምስት ነገር ጻፉ። ግዴታ ይሄ ነገር ከሁሉም ነገር አስቸኳይ ነው አንገብጋቢ ነው ብላችሁ ምታሙ አምስት ነገር ጻፉ። አምስት ነገር ጻፉ። በጣም አንገብጋቢ ነው በበለቱ መደረግ ያለበት ብላችሁ ምታሙ ነገር ሲም ሰንበት ተማሪዎች ስለሆነ አብዛኞቻችን ጸሎት እንጀምራለን። አደለም ሰሪት እሺ። ሁለተኛው ቁርስ ወይም ቢሉ ቀጥሎ ሶስተኛው በጣም ለምን ማሰብ የተጨነቃችሁ ይመስላችሁ? ስለተወሰነ ነው አምስት መሰረታዊ የሆነ ነገር አውጡ ስለተባለችን አንድ ብቻ መሰረታዊ የሆነ ነገር ጽፉ። በእለቱ ማድረግ ያለብን በደንብ አስቡ። መብላት አለ፣ መጠጣት አለ፣ መልበስ አለ፣ ጓደኛህን ማግኘት አለ፣ ከቤተሰብ ጋር ጊዜ ማሳለፍ አለ፣ ከእግዚአብሔር ጋር ጊዜ ማሳለፍ አለ፣ ለራስ ጊዜ መስጠት አለ። ከእነዚህ መካከል በቀን ውስጥ ግዴታዬን ማድረግ አለብኝ ብለህ የምታስበውን አንድ ነገር ጻፍ ብንባል በጣም ነው የምናሰላስበው። ብቅ ይሄን ማድረግ ያ ይቀርብኛል፣ ችግሆን ያችን ተውጠል። እንዲህ የምናስበው ለምንድን ነው ብለን ብንጠይቅ ትኩረት መስጠት ያለብንን ነገሮች ትኩረት መንፈቅ ስንጀምርና ትኩረት ሳንሰጣቸው ስንቀር ይልቅ መጽሐፍ እንዲል ፊተኞቹ አለኞች ይሆናሉ ይላል። በጣም ትኩረት የነሳናቸው ነገሮች ተመልሰው ፊት ለፊት ይመጣሉ። በጣም አስጨናቂ ነገር ውስጥ እንድንገባ ያስገድደናል ማለት ነው። ስለዚህ አንድ ክርስቲያን በጣም መልመድ ያለብን ነገር ምንድን ነው ሲባል እቅዳችን ውስጥ ሁሌም መለወጥ፣ መቀየር፣ መስተካከል የማይቻላቸው መሆንም የማይገባቸው አምስት ነገሮች ሁሌም እንዲኖረን ያስፈልጋል። ሁሌም በቋሚነት ማለት እውነት ይሄ ትክክለኛ ልምድ ነው፣ ለሙከራ አይደለም ጻፉት ያልኳቸው። ሁሌም በቃ እነዚህ አምስት ነገሮች ግዴታ መኖር አለባቸው በህሊናችሁ ሰሌዳ። ልክ ጠዋት ተነስተን ተመስገን ጌታዬ ሰላም ያሳደርገኝ ሰላም ምናምን አውልን። አሁን ማንዲቶሪ ሊሆን ይችላል ለአንድ ሰው። ሁለተኛ ሰው ምንድን ነው? ሶስተኛ ሰው ምንድን ነው? አራተኛ ምንድን ነው? አምስተኛ ምንድን ነው? እነዚህን አምስቱ ነገሮች ሁሌም ፕራዮሪቲ ናቸው፣ ቅድሚያ የምንሰጣቸው ጉዳዮች ናቸው። ከዛ በኋላ ሌላው ሊከተል ይችላል፣ ከዛ በኋላ ሌላው ሊመጣ ይችላል ማለት ነው። ሶስተኛው አንድ ክርስቲያን ጊዜውን በአግባቡ ለመጠቀም የሚያስፈልገው ነገር ምንድን ነው? እቅዶችህን ከታቀደልህ ጋር ማስማማት ነው። እቅዶችህን በሉ ከታቀደልህ ጋር ማስማማት ነው። ስለዚህ እቅዶችን ያንተ ናቸው፣ ያቀደልህ ደግሞ ማለት ነው እግዚአብሔር። ስለዚህ ኮሪሌት ማድረግ አለ፣ ማስማማት፣ ማግባባት፣ ማዋሃድ መቻል አለ። እሱ ለአንተ ካቀደው አንተ ለራስህ ካቀደው የማይስማማ የማይግባባ ሊሆን የማይችል እቅድ ካለ ይወጡ ያለምንም ጥርጥ የፈጠረን አከናወንንና ከሰራን አምላክ በላይ ለእኛ ያስፈልጋል ብለን የምናምነውን ነገር ሊሰጠን የሚችል ማንም የለም። እኛ በጣም የድካማነታችን ድካም የምታውቁት የማንለምናቸውና የማንጠይቃቸው በጣም ብዙ ዘርፈ ብዙ ጥያቄዎች አሉ። ለምሳሌ ጠዋት ስንነሳ ከምንጸልያቸው ጸሎቶች፣ ልመናዎች መካከል እንደማኮ ልንነጋገር ከተባለ ጌታዬ ሆይ ዛሬ ጠዋት ተነስቼ ደሜን ስላመላለስከው አመሰግንሃለሁ ብለን እናውቃለን። አይኔን እንድገልጥ ስላረከኝ አመሰግንሃለሁ የሚል ሰው ሊሆን ይችላል። እንድተነፍስ ሳምባዬን ስላንቀሳቀስከው፣ ልቤ እንዲመታ ስላረከው፣ ሙሉ ቬስኩላር አክቲቪቲ በሙሉ በሰውነቴ ውስጥ እንዲንቀሳቀስ ስላረክ አምላኬው አመሰግንሃለሁ ብሎ ሳትጠይቀው ለአንተ ግን የሚያስፈልገን አምኖ የሚያደርግልህ አምላክን ከኔ በላይ ያውቃል ብለህ ማመን በጣም ግዴታ ነው። አንተ ለራስህ ካቀድከው እቅድ በላይ እግዚአብሔር ለአንተ ያቀደው እቅድን መሰረታዊና ቅድሚያ ልትሰጠው የሚያስፈልገው ነገር። ስለዚህ እቅድን መስማማት አለበት ማለት ነው። መዝሙረ ዳዊት መዝሙር 33 ቁጥር 11 ላይ ልበ አምላክ ቅዱስ ዳዊት እንዲህ ብሎ ይናገራል፣ የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡ ሀሳብም ለልጅ ልጅ ነው ይላል።
እኛ ከባ ሐሳብ ቀድም ያቀናዋል ብለን የተናገርነው አንደኛው የሚደግፍልን ነገር ይሄ እኛ ካሰብነው ከወጣነውና ይሆንልናል ብለን ካሰብነው ነገር ላይ ካቀደን በኋላ ሁለተኛው መከፈል ያለበት ነገር ምንድነው? እግዚአብሔር ለኔ ካለልኝ ቤተክርስቲያን ይሆናል ብላ ከተበከችልኝና ካከናወነችልኝ ነገር ላይ ይሄ ነገር ይጠቅመኛል ይገባ ይበጀኛል እግዚአብሔር ጋር ያደርሰኛል ያ ነገር ያደርሰኝ ብለን እናምነው እንደበለየት እንደማለት ነው። ስለዚህ አንድ ክርስቲያን በጣም መሰረታዊ የሆነ ባጭሩ እንዳንድ ኦርቶዶክሳዊ አማኝ ጊዜውን መጠቀም ያለበት እንዴት ነው ሲባል አሁን በነገርኳችሁ በሶስት ነገሮች ሰመራይዝ ማድረግ ወይ ደግሞ መጠቅለል እንችላለን ማለት ነው። ይሄንን ከተቀለልን በኋላ ቀደም እንዳልኳችሁ በጣም መደረግ አለባቸው ብላችሁ የምታምናቸው አምስት ነገሮች እንዳሉ ሁሉ ቤተክርስቲያን ራሷ ደግሞ እናንተ እኔ ሁላችንም እንድናደርገው ጊዜ እንድንሰጣቸው ደግሞ የምታስገድደን አምስት ነገሮች ነው። ግዴታ አለ እነዚህ ነገሮች ጊዜ መስጠት አለበት ወደድክም ጠላህም ማለት ነው። አንደኛው ጊዜ መስጠት ያለበት ለቤተሰብ ነው። አንደኛ ጢሞቴዎስ ምዕራፍ አምስት ላይ ቤተሰብን ጊዜ መስጠት እንደሚያስፈልግ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ይመክራል ያስተምረዋል። ባሎች ለሚስቶቻቸው ሚስቶችም ለልጆቻቸው እያንዳንዳቸው እርስ በርስ ጊዜ መሰጣጠት አለባቸው። ግዴታ ነው ለቤተሰብ ጊዜ መስጠት አለበት። ለባል ለሚስቱ ብቻ ሲሆን ቤተሰብ የሆንከው ቤተሰብ ሳይኖርም ጓደኛ ቤተሰብ ይሆናል አይደል? ለሱ ቤተሰብ ጊዜ መስጠት ቤተክርስቲያናዊ ግዴታ ነው ይጠይቅብሃል እግዚአብሔር። ሁለተኛው እግዚአብሔር ጊዜ እንድትሰጥ ግዴታ ቤተክርስቲያን ነው የምንጠይቅ ለራሷ ለቤተክርስቲያን ነው። ታልበሆን ሰማያዊ የምታረገው በምድር ላይ ሰማይ መኖር የምችልበት ህይወት የምታለማመዱ ቅድስት ቤተክርስቲያን ጊዜ እንድትሰጣት ትፈልጋለች። የመጣበት ጊዜ ላይ ቅድም ብያቸዋል ቤተክርስቲያን ውስጥ መምጣትና ቤተክርስቲያን ውስጥ መገልገል ብዙም እንደፈለግነው ለውጥ ልናመጣበት የማንችልባቸው ምክንያቶች ምንድን ናቸው ሲባል በጣም ትኩረት የማንሰጥባቸው ነገሮች ስለሚበዙ ብዙዎቻችን ወደ ቤተክርስቲያን ስንመጣ ሁሉንም ስርዓት አምልኮስ መሳተፍ እንፈልጋለን። በጣም ጥሩ አንደኛው ስርዓት አምልኮ ላይ ግን በጣም ኮንሰንትሬት ማድረግ አለብን። ሀሳባችንን ህሊናችንን ሁሉ ነገራችንን ሰጠን መገዛት አለ። ለምሳሌ ልክ እንደ አንድ በሰንበት ትምህርት ቤት ውስጥ በጥቅሉ ኦርቶዶክሳዊ ክርስቲያኖች በሙሉ የሚኖሩ ሰዎች በእያንዳንዱ ቆይታቸው ውስጥ ከሚያያቸውና ከሚጋለጥባቸው ነገሮች መካከል በዛ ነገሮች ተነስተው ያንን ነገር ለማድረግ ይገደዳል። ለምሳሌ ወንድሞቻችን የሚያነቡ ከሆነ እኛ ምን የማድረግ ኃላፊነት እንዳለብን ይሰማል። ማንበብ ስለዚህ ማንበብ አለብን። የሚዘምር ሰው ሲያይ ደግሞ እኔ ምን ማድረግ አለብን ይዘምር አለብን። የሚያስተምር ሰው ሲያይ ደግሞ ያው ጾታ ወንድ ከሆነና አቅም ካለው ምን የሚል ላስተምር ይላል። ትኩረት ያልሰጠበት ግን መሆን የሚፈልገው በጣም ብዙ ነገር ስላለ መሆን አይችልም። መጨረሻ ላይ በሰንበት ትምህርት ቤት ቆይታ ምን አገኘ ሲባል እኔ ምንም አላገኘሁም እንደው ሰንበት ትምህርት ቤትን አሳዝኛታለሁ። አዎ ልክ እናሳዝናታለን። ትኩረት ሰጥተን ሰንበት ትምህርት ቤት ቤተክርስቲያን ሰው ላይ እንደምንሰራው ሁሉ አማኙን ለቤተክርስቲያን አገልግሎት በጣም ትኩረት መስጠት አለብን። ለእያንዳንዱ ነው ለውጥ የማናመጣባቸው ነገሮች ትኩረት ሰጥተን አርጎ የተባላቸው ነገሮች የማናደርግባቸው ናቸው። ስንት ሰው በህይወት ውስጥ በቅዳሴ ሲመላለስ ቅዳሴ ህይወት ውስጥ ለውጥ አላመጣም የሚለው እኮ ስላላስቀደሰ ትኩረት ሰጥቶ ስላልኖረ ነው። ምንም ሌላ ነገር የለም፣ መሰረታዊው ነገር ይሁን። ስለዚህ አንድ አማኝ ከቤተሰቡ ቀጥሎ ለቤተክርስቲያን ራሷ ቤተክርስቲያን ጊዜ እንድትሰጥ አስገድደዋል። ሶስተኛው ጊዜ መስጠት ያለበት ለስራ ነው። ስራ ለስራ አንድ ሰው ወይንም ደግሞ አንድ አማኝ ጊዜ መስጠት አለበት። እንግዲህ ስራ ለምንድን ነው ጊዜ መስጠት የሚያስፈልገን ሲባል እግዚአብሔር አምላክ እሱ ማንነቱ ለእኛ የገለጠልን በጊዜና በስራ ስለሆነ የትምህርታችን መነሻ የጊዜ አጠቃቀም መነሻ ራስ አንስተን ያነሳነው በመጀመሪያ እግዚአብሔር ሰማይና ምድር ምን አደረገ ብለን ፈጠረ። መፍጠር ስራ መጀመሪያ ጊዜ እግዚአብሔር ለፍጡራኑ የታየበት እግዚአብሔር ለፍጡራኑ የተመለከተበት መንገድ እንዴት አይነት ነው ተብሎ ሲታይ በጣም በአጭር ቋንቋ በጊዜና በስራ። አንድ አማኝም ቤተ ክርስቲያን ውስጥ ራሱን ለእግዚአብሔር ሊገልጥ የሚችለውና ለእግዚአብሔር ሊያሳይ የሚችልበት ብቸኛው መንገድ ስራ ነው። ስራ አማራጭ የሌለው ነገር ነው። ስራ አማራጭ የሌለው ነገር ነው። ቤተክርስቲያን ውስጥ እየተመላለሰ ጊዜውን በአግባቡ መጠቀም እፈልጋለሁ ለሚል ሰው አንዱ ከጊዜ ውስጥ ማስገባት መቻል ያለበት ስራ ነው። ስራው የተለያየ ሊሆን ይችላል። የግል በሉት፣ የመንግስት በሉት፣ የፈለጋችሁት ብቻ ይሆናል። ዋነኛው ግን ሰው መስራት አለበት ግዴታ።
ያለ ሥራና ያለ ጊዜ እግዚአብሔርን ማግኘት አይችልም። እግዚአብሔር ራሱ በሥራና በጊዜ ለሱ ስለተገለጠለት ማለት ነው። የነቢያትን ትንቢት ቤተክርስቲያን ስትቆጥር አብርሃም ቆጥረው ምንድን ነው? ጊዜ። ነቢያት አምላካችን ሰው ይሆናል ብለው የጠበቁበት ዘመን፣ እግዚአብሔር አምላክም ከልጅ ልጅ ተወልጄ አድንሃለሁ ያለው ከስንት ዘመን በኋላ? መልሱ ከአምስት ሺህ አምስት መቶ ዘመን በኋላ። ቁጥር ነው አለ? ጊዜ ነው አለ? እግዚአብሔር ራሱ በጊዜ ከዛ በኋላ ደግሞ ከመቤታችን ስጋ ነስቶ ነፍስ ነስቶ በመመላለስ በስራ ነው ያዳነ ማለት ነው። በስራ ነው ያዳነ፣ በጊዜና በስራ አማኞቹን ተመልሶ እግዚአብሔር አምላክን ማግኘት የሚችሉት ጊዜያቸውን በስራ መጠቀም ሲችሉ፣ በስራ አምላካቸውን ተመልሶ ማየት ሲችሉ። ለዚህ አንድ ሰው ስራ ላይ ግዴታ መስታሰብ መሳተፍ መቻል አለበት ማለት ነው። አራተኛው ጊዜ መስጠት ያለብን ለምንድን ነው ሲባል ለአካባቢ ነው። ለአካባቢ አንድ አማኝ ጊዜ መስጠት አለበት። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 14 ቁጥር 7 ላይ ይናገሩ። ሮሜ 14 7 የቅዱስ ጳውሎስ መልእክት ለሮሜ ሰዎች ምዕራፍ 14 ቁጥር 7 ላይ እንዲህ ይላል፣ ከእኛ አንድስ እንኳ ለራሱ የሚኖር የለምና ለራሱ የሚሞትም የለም። ይህም ስንሞት ለራሳችን እንደምንሞት ግልጽ ነው። ግን ቃሉ ምን ፈልጎ ነው ሲባል የምትኖረውም ለሰዎች ነው፣ የምትሞተውም ለምኖችም ጭምር ነው። ለሰዎች ክርስቶስ የሞተው ለማን? ለራሱ። ለእኛ የኖረው ለማን? ለእኛ ነው። አማኞችም ክርስቲያኖች ናቸው ከተባለ ጊዜ እንዲሰጡት የሚያስፈልገው እንዲኖሩ የሚፈለጉበት ዋነኛው ዓላማ ለራሳቸው ሰለሰ። ለዛ ነው አምላካችንም ሐዋርያትን ወክሎ ለሁሉም የተናገረው አንደኛው ትእዛዝ ምንድን ነው? እናንተ የምድር ጨው ናችሁ አለ። እናንተ የምድር ጨው ናችሁ። የጨው ግልጋሎቱ ምን ውስጥ ገብቶ ማቃጠል እንዲችል? አልጫ ውስጥ ገብቶ ማቃጠል እንዲችል? አካባቢውን በጊዜ አጠቃቀሙ መዋጀት የሚችል አማኝ መታየት መቻል አለበት። ግዴታው ለአካባቢው ጊዜውን ሰጥቶ እንዴት ጊዜው ደግሞ እግዚአብሔርን እንዳስገኘለት ማሳየት የሚችል አንድ ኦርቶዶክሳዊ አማኝ ሁሌም ማለት ነው። ሲቀጥል ደግሞ ለአካባቢያችን ጊዜ የምንሰጥበት ለማህበረሰባችን፣ ለማህበረ ምዕመናኑ ጊዜ እንስጥ እየተባለ የሚናገረው ዋነኛው ምክንያት ምንድን ነው? ስግ ብቻህን መንግስተ ሰማያት ስለማትገባ በፍጹም ብቻዬን እገባለሁ ብለን ዘበታል። ለዛ ሆኖ በቅዳሴያችንም የተለየችውን አንድነት ይሰጠን ዘንድ እግዚአብሔርን ይለምናል። ከቤተ ክርስቲያን ማህበር ውስጥ ይጨምረን ዘንድ አምላካችንን ማጸናል። ብቻችንን መግባት ብንችል ኖሮ ለምን ይህን ሁሉ እናደርጋለን? ቅዱሳንስ ለምንድን ነው ለእኛ የሚለምኑ? ብቻቸውን መንግስተ ሰማያት ለብቻቸው መኖር መቻሉ የራሳቸው ጉዳይ፣ እኛ ምን አገባል? ለምን አይሉ? ግዴታ እኛም መግባት ስላለብን ሆኖ እዛ ቦታ ይሄን ቀን ለእነሱ ብቻ የተወጠነ ሳይሆን ለማንም ጭምር የተሰጠ ነው። ለሁሉም የተሰጠ እኮ ስለሆነ ማህበረሰብ ውስጥ ጊዜ እንዲሰጥ አንድ ኦርቶዶክሳዊ ክርስቲያን የሚገደልበት ዋነኛው ምክንያት በእሱ ጨውነት አልጫው ጣፍቶ ሌሎችን ሰዎች ጨዎች እንዲሆኑ ስለሚፈለግ ነው። አምስተኛውና የመጨረሻው ክርስቲያኖች ጊዜ እንዲሰጡ የሚፈልገው ደግሞ ለራሳቸው ራሳቸው ጊዜ መስጠት አለባቸው። አንድ አማኞች የሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ እንዲህ የሚል ቃል አለ። የሉቃስ ወንጌል ምዕራፍ 2 ቁጥር 25 የሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ ያለው ክፍለ ምንባብ በምትመለከቱበት ጊዜ ላይ አንድ ሰው ለራሱ እንዴት ጊዜ መስጠት እንዳለበት ካመለ ያመላክታል። ምን ይላል? እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህ ሰው የእስራኤልን መጽናናት ይጠባበቅ ነበረ፣ ጻድቅና ትጉህ ነበረ፣ መንፈስ ቅዱስም በእርሱ ላይ ነበረ ይላል። ስለ ቃሉ አምላካችን ስም የተመሰገነ ይሁን። የዚህ መሰረታዊ ጽንሰ ሀሳብ ስለ ስምዖን ስለሚባል ስለ አንድ ግለሰብ ነው ያወራው። ይሄ ስምዖን የሚባለው አንድ ሰው ደግሞ በውስጡ መጽናናትን የሚፈልግ ትጉ የሆነ መንፈስ ቅዱስም ደግሞ እሱ ላይ ያለበት ሰው ነው። አንድ ሰው ለራሱ ጊዜ መስጠት አለበት፣ አንድ ሰው ለራሱ ጊዜ ያስፈልገዋል ሲባል በጣም ትልቅ የሆነ መሰረታዊ የሆነ ጽንሰ ሀሳብ ነው የሚባለው። ከራሱ የጀመረውና ከራሱ የሞከረው ነገር ነው ለሌሎች ተጋብቶ ለውጥ ማምጣት የሚችል። ለዛ ነው ብዙ ነገሮችን ከማድረጋችን በፊት መጀመሪያ ማን አድርጎታል ብለን የምንጠይቅ። እኔ አድርጌዋለሁ ራሱ ሳያደርገው ለሌሎች አርጉ ብሎ የሚናገር ሰው ፈሪሳዊ ጠባ ያለው ሰው። እነሱ ጉድ ይላሉ ራሳቸው አሉ፣ እነሱ አርጉ ይላሉ ያረጉ። ጊዜን በአግባቡ ተጠቀም የሚላችሁ ሰው
አሌል መሰረታዊ ነገር እኛ እንድንጠቀም እንደምንደረገውና እንደምንመከረው ሁሉ ማዘን ያለብንና መጠየቅ ያለብንስ አንተስ ጊዜን በአግባቡ ትጠቀማለህ ወይ ነው። የጌታችን ኢየሱስ ክርስቶስን እድገት ቤተክርስቲያን ስትናገር በመንፈስ እንዲሁም ደግሞ በአንድ ግለሰብ ውስጥ ደግሞ በአካላዊ ሁኔታ ማደግ አለበት ተብሎ ይጠቀሳል። እና የጌታችን ኢየሱስ ክርስቶስን እድገት ሐዋርያው ቅዱስ ሉቃስ በዚህ በወንጌሉ ላይ ሲያስተምረን ጌታችን ሲያድግ እንዴት ያደገው ሲባል አንደኛው በሞገስ ያደገው። በሞገስ ማለት በአካባቢው ዘንድ ሞገስ ነበረው፣ ሲታይ ክብር ነበረው ማለት ነው። ጊዜ ያስከብርሃል ማለት ነው። የሰማችሁ ጊዜ ያስከብርሃል ማለት ነው። ጊዜን በአግባቡ የምትጠቀም ከሆነ ያስከብራል። እገሌ ጊዜውን በአግባቡ ይጠቀማል፣ እገሌት ጊዜውን በአግባቡ ትጠቀማለች በማለት አንድ ሰው ሊያከብር ይችላል። ሁሌም ስራ ፈጥተን የምትሆን ከሆነ ግን በፍጹም በፍጹም ጊዜን መጠቀም አትችልም። አንድ ፈላስፋ ነው ይባላል እና በጣም ብዙ ሰዎች እነዚህን አምስት ነገሮች ፕራዮሪታይዝ አድርገው ወይም ደግሞ ቅደም ተከተል አስይዘው መሄድ በጣም ይከብደናል ብዙዎቻቸው። ማለትም አሁን ለምሳሌ ለቤተሰባችን ጊዜ እንሰጣለን እንሰጣለን፣ ለቤተ ክርስቲያን እንሰጣለን፣ ለማህበረሰቡ ለራሳችን ይሰማችሁ፣ ለእነዚህ ሁሉ ጊዜ እንሰጣለን። ከነዚህ መካከል ግን አንድ ጊዜ የነሳነው ነገር የለም ራሳችንን ስንመረም። እዚህ ነገር ላይ ግን ትንሽ ጊዜ ነስቸዋሉ ብጨምርባት እችን ነገር ባክልባት ጥሩ ነው የምንለው ነገር አለ አይደል? ጊዜውን እንደዛ እንዲባል ያስደረገንን ምክንያት ይሄ ፈላስፋ እንዲያድጉ አስረግቶታል። ተማሪዎቹን አስገባቸውና አንድ ማሳየት የሚችሉ ደግሞ ጠርሙስ የሆነ ትልቅ ጠላ የሚጨመርበት ምድ ጋር አመጣና ፊት ለፊታቸው ቁጭ አረገ። ያዩታል ልጆቹ። ምን አደረገ? መጀመሪያ በጣም ትላልቅ የሆኑ ድንጋዮችን ጋሙ ስጠት። ከዛ በኋላ አስቀመጠውና ፊት ለፊታቸው ሞልቷል አልሞላ ማለት ነው። ሲመለከቱት ሞልቷል። ምክንያቱም ድንጋዩ ተደርድሮ ጫፍ ላይ ደርሱ። ስለዚህ ሌላ ነገር ሊገባ ይችላል አይችልም አላቸው። አይገባም አላቸው። ጠጠር አነሳና ከተተ ጠጠሩ እንደምንብሎ ባገኘው አቅጣጫ በሙሉ ተሰብስቦ ገ ሞልቷል አልሞላም ማለት ነው። አሁንማ ሞልቷል ምን ገብቶበታል? ይስማችሁ ከድንጋዩ በኋላ ምን ገብቶበታል? ጠጠር ገብቶበታል። ስለዚህ ምንም ሊገባ ይችልም አላቸው። አሸዋ በጣም አሸዋ ገብ አሸዋም ገብ እንደምንም ብሎ የሆነ ቦታ እያገኘ ገብ አሁንስ ሞልቷል አልሞላም ማለት ነው። ፋው አልሞላም እንዳይሉ አሸዋ የሆነ የደቀቀ ነገር ደግሞ አሞቁ ሲከት ቢያዩት ሌላ ጎድ ውስጥ ስለሚገባ አይ አልሞላም አሁንማ ሞልቷል። ከዚህ ፈላስፋው ሊያስተምራቸው የፈለገው ትልቁ ነገር ምንድን ነው? አንዳንድ ጊዜህን ማዕከል አድርገ ቶሎ መጀመሪያ መቅጠት ያለብን እንደ ድንጋይ ከታች መሰረት መያዝ ያለባቸው ነገሮች አሉ፣ የሌሉ ነገሮች አሉ። አሁን ይሄንን የነገርኳችሁ ነገር እናንተ መጀመሪያ አሸዋ ጠጠሩ መግባት ይችላል ድንጋይ አይችልም። ምክንያቱም አሸዋው ራሱ እየሞላ ሲመጣ ድንጋዩ መግባት የሚችል ቦታ ምን እያደረገ ነው? እየደፈነ ነው። እንደ ድንጋይ ትልቅ ሆኖ ቦታ መስጠት ያለብን በጣም ብዙ ነገሮች፣ ቤተሰብን፣ እምነትን፣ ስራ እንደ ድንጋይ ይቆናቸው። እነሱ መሰረታዊ ናቸው፣ ቀድሞ መግባት ያለባቸው ማለት ነው። ከዛ በኋላ ደግሞ እንደ አሸዋ እንደ ጠጠር ያን ያክል ጊዜን ባትሰጣቸው ወቅቱን እየጠበቅ የምታገኘው ነገር ለምሳሌ ወዳጅ ወዳጅ በየቀኑ ታደረሳላችሁ። እየሰማችሁ እኔ ለምሳሌ እዚህ ሰፈር ብትኖሩ ሁሉም ወዳጆቻችሁ ቢሆን የመጀመሪያ የጠዋት ስራችሁ ያንበርኳችሁ ሰላም አደርግ ሰላም አደርግ ሰላም አደርግ እያላችሁ ምዞ ያገኝ ሆን አደርግ አላደርግ ትላለ ያላገኝ ሆን ስመለስ አገኘዋለሁ ትላለ። ጠጠር ማለት እሱ ነው። አሸዋ ደግሞ የሚባለው ምንድን ነው? አረከውም አላረከውም አሁን ፈጸመውም አልፈጸመውም ጊዜውን ጠብቆ ስታረገው ግን መሆን የሚችል ነገር ያን ያክል ቦታ ልትሰጠው የሚያስፈልግ ነገር ማለት ነው። በጣም ጊዜያችንን ከሚሻሙት ነገሮች መካከል አንደኛው ለምሳሌ ምንድን ነው ሲባል ስልካችን፣ ቲቪ ምናምን አይደለም። አሸዋ ማለት እኮ እሱ የመጨረሻው ማለት ነው። ጊዜን ሰጠ ሲናርፈት የምትሰጠው ነገር ማለት እሱንም ጊዜን ስንሰጠው ግን በኋላ ላይ ጊዜን እንዳይነጥቀ እየተጠነቀቀ እየሰማችሁ። ምክንያቱም ብዙ ሰው እንደነዚህ አይነት ነገሮች ላይ አንዱ ግድመቱ ምድር ይህ ስልኬ ላይ ከተጣሉ አለመሰል ለምን ድንጋይ ስለሆነበት እኮ አሸዋ መሆን የሚችለው ለ አስቀድሞ አሸዋውን ጠብቆት ድንጋይ ለመጨመር ስለሚሞክሩ። ስለዚህ አንድ አማኝ በጣም መጠንከር ያለበት ክርስቲያናዊ የሆነ የጊዜ አጠቃቀሙ ላይ ሁሉንም ነገር በአንድ ቦታ ላይ ሰብስቦ ማስገባትንና በ24 ሰዓት ውስጥ በጣም ራሳችንን ቢዚ አድርገን በጣም ተሯሩጠን መስራቱን ሳይሆን
የምንሰራው ስራ የሚያስፈልግ ሆኖ አለመሆኑ፣ የምናቀርበው ቃል ከእግዚአብሔር ቃል ጋር የተስማማ መሆን አለመሆኑ፣ መቀደስ ያለብንን መቀደስ ስንችል ትክክለኛ ጊዜህን መጠቀም ይችላል ይባላል። ምዕራባውያን ነው በጊዜ አጠቃቀማቸው በጣም የምናደንቃቸው። ትልቁ ስሎገናቸው፣ መጠሪያቸው፣ መርሃቸው ምንድን ነው ሲባል ሴኖቱ ሰምቶ ሲባል ለአንዳንድ ነገሮች እምቢ ማለት ልመን ይላል። እነሱ ሲሉት የምንሰማ ቤተክርስቲያን ስትል የሚሰጡ ብግለምት ለአንዳንድ ነገሮች እምቢ ማለት አለብ ሲባል አይ ለመረጃ ያስፈልገኝ ሁሉም ነገር መረጃ አለ ቤተክርስቲያን ማለት ሁሉም ነገር እኮ መረጃ ሊሆን አይችልም። ሁሉም ነገር ማንጸሪያ፣ ማነጠሪያ፣ ወንፊት ሊሆን አይችልም። ጠጠርም ሊሆን ስለሚችል በጣም መጠንቀቅ አለብን ማለት ነው። ይህንን ማድረግ የሚችልና ጽኑ የሆነ ሰው በሙሉ ትክክለኛ ቢያንስ ጊዜውን የተጠቀመ አማኝ ነው ተብሎ የሚነገረው ለዚህ ነው። እና አንድ ሰው በመንፈሳዊ ሕይወቱ የጊዜ አጠቃቀሙ በጣም ማወቅ አለበት የሚባለው ዲያብሎስ በጣም የሚፈትነን ትልቁ ፈተናችን ከተቻለው ስራ ማስፈታት ጊዜህን ማስፈታት ነው። እየሰማችሁ? ካልተቻለው ግን ጊዜህን ዘላለማዊ ነገርን እንዳትወስበት መና ማድረግ ነው። ጠዋት ተነስተህ እንዴት እንደመሸ የማታውቅባቸው ጊዜያቶች ይሉ አታውቅም። ጠዋት ተነስተህ ሙሉ መሸ አራታውቁት። ይሄ እንዲሁም በጣም ቀላል ቅዳሴው መቼ ጀመሩ መቼ እንዳለቀ የማናውቅባቸው ጊዜያቶች አሁን ሆነ ጀመሩ ከመቼ እዚህ ላይ ደረሱ ብለው ነገር የለ። ቢቻለው ቢቻለው ዲያብሎስ ትልቁ ፈተናው ይሄ ቤት ውስጥ ቤተክርስቲያን ውስጥ ማመጠ የሚፈልገው ከቻለ ጊዜን መጠቅ ነው እንዳትመጣ ማለት ነው። ከመጣ ደግሞ ጊዜህን በአግባቡ እንዳትጠቀም በጊዜ ውስጥ ማግኘት የሚያስፈልገው ነገር ሳታገኝ እንድትሄድ ማድረግ ነው። እና ጊዜ ትልቅ ሀብት፣ ትልቅ ስጦታ መሆኑ በጣም ብዙዎቻችን እንናገረዋል። የጊዜ ትልቁ መገለጫውና ምታቁት የመጨረሻው አባባል ወንጅ እሺ ብቻ እንናገር ና ጨረሱ ስለ ጊዜ የምታውቋቸው ትልቁ አባባል ምንድ ጊዜ ምንድ ወርቅ ነው። ትክክለኛ ታሪክ እንደሆነ ግን ልታውቁት ያስፈልጋል። በ16ኛው መቶ ክፍለ ዘመን የነበረ ታሪክ ነው። አንድ በጣም የታወቀ ንጉስ ነው ይባላል። እና ይሄ ንጉስ አንድ ወታደር ወይም ደግሞ በጣም ራሱን በጊዜ አጠቃቀም ሰክሰስፉል ውጤታማ መሆን ያቃተው አንድ ሰው መጣና እኔ ማህበረሰቡ በሙሉ ጊዜህን በአግባቡ አትጠቀምም በማለታቸው ምክንያት እያገለሉኝ ነው። በደንብ ስሙ። ስራ ጀምራለሁ ግን አልፈጽመውም። የሆነ ድርጊት ጀምራለሁ ግን ከግብ አላደርሰውም። ብዙ ሀሳቦች አሉ ግን መሬት ላይ ማውረድ አቃተኝ እና ሰው ሁሉ በዚህ ምክንያት እየገፋኝ ነው እያገለለኝ ነው። ስለዚህ ድሃ እየሆንኩኝ ነው አሉ። አንተ ግን ቆይ በስነ ስርዓት ጊዜህን ትጠቀማለህ? አሁን ከዚህ ንግግር እንኳን ሁሉ ጊዜውን በአግባቡ እንደማይጠቀም ያው ያስታውቅ። ግን ያው አንደኛው ትልቁ አመላችን የኛ ጊዜን እንደማትጠቀም እያወቀ አረ እኔ በጣም በስነ ስርዓት የምንጠቀመው ነው የምንለው እሱ ማለት እኔ በስነ ስርዓት የምንጠቀመዋል። እንግዲያውስ የቸገረ ወርቅ ብር ከሆነ ከነገ ከአስራ ሁለት ሰዓት እስከ ምሽቱ አስራ ሁለት ሰዓት በፈለግበት ሰዓት ላላ ቤተ መንግስቱ መጋዘን ሁሉ ታደርግልሃለህ። ወርቁን እንኩን የፈለገው ውሰደ በጣም ደስ አለውና ቤቱ ቤትና ለሚስቱ ንጉሱ እኮ ወርቅ ውሰድ ብሎ ይኛለ መቼ አለ ነገ ሰው ተኝ ጠዋት ተነሳ ቀሰቀሰችውና ንጉሱ እኮ ወርቅ ውሰድ ብሎ ሀልዳ ተነስ እናሄደ ታዩ ማታ ስለሆነ ቁርስ በልቼ ይለበል እየበላን ወደ አራት ሰዓት ደረጃ ሲሆን ይረፋሉ። ፀሐዩ በጣም ስለከረረ ትንሽ ረፍት ላሉ ትንሽ ጊዜ አይኔ ይሸለብ ያገኛል። ሀያ ደቂቃ ተኛለሁ ያሉ ሰውዬ ሁለት ሰዓት ተኝ እየሰማችሁ ሰዓቱ ሶስት ሰዓት ሆነ ማለት ነው፣ ስድስት ሰዓት ሆነ ማለት ነው። ልክ ስድስት ሰዓት ተነሳ፣ ፀሐዩ ገኗል። ግን ያው ወርቁ ሁሉ በጣም ከአቅሙ በላይ ስለሚፈልገው ወጣ። ትንሽ ርቀት ከሄደ በኋላ ለቤተ መንግስቱ ሲቃረብ በጣም ፀሐይ ሲመጣው ስምንት ሰዓት ሲሆን በቃ እዚህ ጋር መተኛት አለብን እና ስምንት ሰዓቱ አረፋል። ለአስር ደቂቃ አርፋለሁ ያለው ሰውዬ ሶስት ሰዓት ተኝ ስምንት ሲደመር ሶስት አስራ አንድ ሰዓት አይደለም። ልክ ከአስራ አንድ ሰዓት ተነስቶ መንገድ ላይ ሲሄድ ደግሞ ሰው አገኘ እና ወዴት ነው የምትሄደው አለ። ማብራራት ጀመረ። የቀኑ ሎ ትላንትና እኮ ንጉሱ ጋር ሄጄ እንዲህ ብሎ ነበር። ባይገርም ቤት ገባውና ተኛው። ጠዋት ተነስቼ ቁርስ በል ሲሄድ ስለደከመኝ ከመውጣቴ በፊት ተኛው፣ እዛም ጋር ተኛው እያለ ሲያወራ አንድ ሰዓት ነበር። ልክ አስራ ሁለት ሰዓት በሩ ላይ ስደርስ መጋዘኑ ተዘግቷል። ጊዜ ወርቅ ነው አይደለም? በደንብ ነው ማለት ቢሄድና በሰዓቱ ቢገኝ ምን ማግኘት ይችላል? ነበር ወርቅ ማግኘት ይችላል። እና እንደዚህ እንደ ነገስታቱ እግዚአብሔር አምላክ ትላልቅ የሰጠን ሀብታችን ጊዜ መሆኑን እናውቃለን። ግን
ለመጣቀም የሚያስችልን በጣም ብዙ እንደዚህ የሚወርዱ ምክንያቶችን እያነሳ ዘላለማዊነት የምንወስበት ለይድንታላ ካጣችንም እነት እንዳናባቁ አምላካችን ቅዱስ እግዚአብሔር ይወዳል ያስተማረን ይመከረን አምላካችን ስሙ የተመሰገነ ይሁን በተማርነው ፍሬነት ፈራ አምላካችን ቅዱስ እግዚአብሔር ይወዳል ተጎደሎ በደጠረው ከምንም ግምት ስለሆነ ተባሉኝ ታሪኩ በሰላም ለጊዜው I see.